እና ሌላው ጥያቄ ሊሆንባችሁ የሚገባው ነገር ቢኖር ኦርቶዶክሳውያን ወገኖቻችን ለምንድን ነው በገድላትና በድርሳናት በተአምራት መጽሐፍቶች ላይ መነጋገር አንፈልግም ብለው ያሉት? ለመከራከሪያነት አያበቁም አሉ አይደል? ለመከራከሪያነት ካላበቁ፣ ለሃይማኖት መከራከሪያነት ካላበቁ ለምን ቅዱስ ተብለው ይባላሉ? ለምን እነዚህን መጽሐፍቶች የጻፈ ያጻፈ የደጎሰ ያስደጎሰ መንግስተ ሰማያት እንዲገባ ስሙን በሕይወት መጽሐፍ ላይ ጽፈዋለሁ ብሎ ቃል ኪዳን ገብቶላቸዋል ተብሎ ይባላሉ? ስህተት ካለባቸው ለምን አውጥተው አይጥሏቸው? ስህተት ሊኖርባቸው ይችላል ነው ብሎ የሚሉት እኛ ነን ያሳየናቸው ስህተት እንዳለባቸው። አንድ ኦርቶዶክሳውያን አፉ ሞልቶ በዚህ ጉዳይ መናገር አይችልም። እኛ ነን ያሳየናቸው ስህተት እንዳለባቸው። አትሊስት እዚህ ለምናወራው እኛ እዚህ ለምንናገረው ነገር ልባቸው ክፍት ይሆናል። እናንተ በፍቅር ብትይዟቸው፣ በፍቅር በደንብ ብናቀርባቸው የበለጠ የሚነገረው የወንጌሉ ቃል ልባቸውን ተች እንዲያደርግ በር ይከፍታል። ስለዚህ ጌታ እንደሚያዝንላቸው ልናዝንላቸው ይገባል። አዎ የሚሄዱበት መንገድ ትክክል አይደለም፣ አዎ የሚያደርጉት ነገር ትክክል አይደለም፣ አዎ ልክ ነው። ያው ብሩኬ ያለውን ሀሳብ አለ ዜን እኛም ዋኖ ሆድ ማለት ነበርን። እኛ ራሱ ነበርን፣ እንደዛ ነበርን፣ እንደዛ ነበርን። ጌታ መጥቶ አይኖቻችንን አበራው እንጂ አንዱ ነበርን። አንዳንዶቻችን ድንጋይ ወርዋሪዎች ነበርን፣ አንዳንዶች ተሳዳቢዎች ነበርን፣ አንዳንዶች ቃሉን አጣማሚዎች ነበርን። በቃ ብንል አሁን ላይ የምናየውን ወንጌል ያልገባው ሰው መገለጫው አካል ለብሶ ስጋ ለብሶ ማን ነበር ብንባል እንደው ካረሳ ነው። ያው ሰው ሲያልፍለት ይረሳ የለ እኛ ነበርን አይደል? እኛ ነበርን፣ አንዱ ነበርን። እና እግዚአብሔር እርቶን እግዚአብሔር አግዞን ነው ዛሬን የደረስነው። እና ይሄ ወንጌል ስህተት እንደሆነ የእግዚአብሔር ነገር እንደሌለበት እና የተረዳ ነው እግዚአብሔር አይኖቻችን ላይ የነበረውን ያንን ቅርፊት አንስቶ። ስለዚህ ለዚህ ለደረስንበት ነገር ግን ሰዎች ወንጌልን በፍቅር ሰብከውን ነው። ይገባቸዋል። በፍቅር ማለት መቅለስለስ እንዳልሆነ አንደርስታንድ ታደርጉታላችሁ። ቃሉን ነግረውን ነው፣ መስክረውልን ነው፣ ኢየሱስን አሳይተውን ነው አይደል? እሺ፣ በመካከላችን እንደው ለምሳሌ ያክል በወንድሞች ወይ ደግሞ በእህቶች ጌታን በሚያሳይ ፍቅር አፕሮች አድርገውን ጌታን የተቀበልን ሰዎች እስቲ በቃ ዝም ብሎ የቅርብ አድርገውን ጓደኝነት ውስጥ በህይወታቸው መስክረውልን ጌታን ያገኘን ሰዎች እስቲ ካላችሁ እንደው እስቲ አንዳንድ ቁጥር ጻፉ። ወንጌልም በእንደዛ እንደሚሰበክ ኖረው ያሳዩን ሰዎች ስላሉ ማለት ነው። አረ በደንብ እንደምንኖር አስባለሁ። ህይወታቸው ኢየሱስን ሰብኮ ወደ ጌታ የመጣን ሰዎች አለን እና በህይወታቸው ኖረው አሳይተውን ከዛ ወንጌሉን ሲነግሩን በወዲያው የተቀየርን ሰዎች አለን፣ በጣም ብዙ ሰዎች። ስለዚህ ወንጌል የአንደበት ጉዳይ ብቻ አይደለም፣ የህይወትም ነገር ነው። እንደውም አሁን ሰዎች በጣም ብዙ ሰዎች ወደ ጌታ እንዳይመጡ መሰናክል የሆነበት ነገር ምንድን ነው ካልን ህይወታችን ነገር አንደበታችን ላይ ያለውን የወንጌሉን ቃል አምነውታል። ትክክል ነው። ብዙ ሰዎች አክሴፕት አድርገውታል የምናወራውን ኢየሱስ ትክክል እንደሆነ፣ የመዳን መንገድ እሱ ብቻ እንደሆነ ተቀብለውታል። በጣም ብዙ ትውልድ የሚነገረው ወንጌል ፓወርፉል እንደሆነ በትክክል ዘወዝ ሹር አሁንም እርግጠኞች ናቸው። ይሄ የምንናገረው ቃል ከእግዚአብሔር ቃል አንጻር የጎደለ ነገር እንደሌለው እርግጠኞች ናቸው። ግን አሁን ግራ እየገባቸው ያላቸው ያለው ነገር አለ። በደንብ እንደምታዩት በአንደበታችን የነገርነውን ይሄንን ኢየሱስ ግን በህይወታችን ግን አተውታል።
አሁን የነገርነው ይሄ ያወራነው ኢየሱስ ፍቅር ነው ያልነው ጌታ ማህሪ ነው ያልነው ጌታ በህይወታችን ግን አጥተው አረ ለምንድን ነው ቫልዩ ያጣው ካልን ሰዎች እርግጠኛ የሆኑትን ይሄንን በቃ ልባቸው ተነክቶ ለመቀበል ሬዲ የሆኑትን ኢየሱስን የነገርናቸውን ኢየሱስን በህይወታችን ከመረክ ባሻገር ባለ ማንነታችን አተውታል የለም ይሄ ኢየሱስ የነገርናቸው የመሰከንላቸው ያወራንላቸው ይሄ ኢየሱስ ህይወታችን ላይ ግን ከዚህ ተነሳ በጣም እመኑኝ በጣም ብዙ ትውልድ ግራ ተጋብቷል እዛ እንደማይሄድ እርግጠኛ ነው ጨለማ እንዳለበት ነግረነዋል አውቋል ወንጌሉ እንደሌለ ተረድቷል ግን ደግሞ እዚህ ጋር ያወራን የተናገርን የመሰከርነው ሰዎች ደግሞ ያወራነውን ይሄንን ህይወት የክርስትና ኑሮ ካንደበት ባሻገር በህይወት ግን እየገለጠን አይደለም የልጁን መልክ የሚመስል ትውልድ የለም ይሄ ትውልድ brothers ወንድምህቶች በህይወት የሚገልጠውን ኢየሱስን ማየት ይናፈቀት በኑሮ በጽድቅ በቅድስና የጨከነ ወንጌላችን ፓወርፉልም የሚሆነው አቅም የሚሆነው ያየነውን ይሄ የተገለጠውን ጸጋ በህይወታችንኛም ኤክሰርሳይዝ አድርገን የሚያድነውን የሚታደገውን ኢየሱስ እኛም በህይወታችን ለሰዎች ስናሳይ ማየት ናፍቋል ስለዚህ ክርስቶስ ኢየሱስ ከመድረኮቻችን ባለፈ በህይወታችን ሊነገር ሊሰበክ ይገባል ይሄታ ይሄንን ስለ ምእመን ስለ አገልጋዮች ያወራው አይደለም ክርስቶስ ኢየሱስ ያገልጋዮች አድርጎ የሚስል በጣም ብዙ ሰው አለ አይደለም አይደለም እንዴ አገልጋዩ እኮ ትንሽ ነው ወገን ትንሽ እኮ ነው አገልጋይ የሚባለው ትንሽ ነው brothers መድረክ ላይ የሚቆመው ከመሰላችሁ አገልጋይ በጣም ምስኪኖች ነን በክርስትና ህይወት ውስጥ አገልጋይ ያልሆነ አለ ወይ ካህን ያልሆነ አለ ወይ የለም እኮ ሁላችን አገልጋዮች ነን እግዚአብሔር አምላክ ሁላችንን የጠራ ለአገልግሎት ነው የመንግስቱ ካህናቶች ነን ሁላችንም ጌታችን ኢየሱስ ክርስቶስ በአገልጋዮች የሚጠቀመው እቺስ እንደው 5 በ5ቷ 2 በ2ቷ መድረክ ላይ እሁዱ የምንቆምባት ከመሰላችሁ ተሳስተን አይደለም እግዚአብሔር አምላክ በእያንዳንዳችን ህይወት ውስጥ የሚገልጠው የልጁ መልክ አለ ሰዎች ሲያዩት ሊንበረከኩለት የሚችል ሰዎች ሲያዩት ለዚህ ጌታ ህይወታቸውን ሊሰጡበት የሚችል ያገልግሎት ዘርፍ ግን አለ ብራዘርስ አንዳንዶቻችን ትዳራችን ይሆናል ያገልግሎት ዘርፋችን አንዳንዶቻችን መስራ ቤት አንዳንዶቻችን ውሏችን አንዳንዶቻችን እግዚአብሔር አምላክ የሰጠን ስፔሻል ኦፖርቹኒቲ አንዳንዶቻችን ይሄው እንደዚህ ደግሞ እግዚአብሔር እርቶን ሚዲያ ላይ ያለን ሰዎች አለ የልጁ መልክ የሚሰበክበት የልጁ መልክ የሚታይበት በእኛ ውስጥ ጎልቶ ለሰዎች የሚነገርበት ያ የእግዚአብሔር ብርሃን በእያንዳንዳችን ህይወት ውስጥ አለ ለዚህ ነው እግዚአብሔር አምላክ እያንዳንዳችንን ከእንቅበታች ያላስቀመጠን አንድም ሁለትም ካየን ራሳችንን የልጁን መልክ የምናሳይበት ኦፖርቹኒቲ አለን አንደኛው ኮመንት ነው አንደኛው ይሄው እግዚአብሔር አምላክ በመካከላችን ኮመንት ይሄው ያደረገን ምንድነው ኮመንት የምታደርጉት ምንድነው ቪዲዮ የምትሰሩት ምንድነው የምንሰራው ቪዲዮ ምንድነው የልጁን መልክ ያሳያል ወይ ብራዘርስ ያሳያል ወይ ኢየሱስ ይሸታል ወይ አረ በጣም የተጠባበቀ ልብስ ምናምን ለብሰን እየዘመርን ኢየሱስን ያሳያል ወንጌል በዛ መልኩ ይሰበካል አይ አለኩ ልናወራው የምንችለው አይደለ ኢየሱስ
የምንናገረው ነገር ይኖራል አይደል? ፖስት የምናደርገው ላይክ የምናደርገው ምንድን ነው? ለሰዎች የምናጋራው ምን ሲሆን ነው? አይ የልጁ መልክ አለ፣ የሚገለጥ መልክ አለ። አይ እኛ ይደረሰልን ያ የቃሉ ብርሃን ለሰዎች የምናካፍለው ነገር አለ እና ያንን ለመስበክ ያንን ለመናገር ይሄ ጉዳይ ያገልግያዎች ጉዳይ ብቻ አድርገን መቀበል ነው። ያ የቃሉ ብርሃን በእኛ ውስጥ የበራው የወንጌሉ እውነት ለእያንዳንዳችን በእኛ ህይወት ውስጥ ለብዙዎች እንዲደርስ ነው እግዚአብሔር አላማው። መጽሐፍ ሲናገር ዘሩን ያያል እኮ ነው የሚለው። አይ ባንተ ውስጥ ዘር አለ፣ ባንቺ ውስጥ ዘር አለ። ያ ዘር የሚታይ ዘር ነው፣ ለብዙዎች የሚተርፍ ዘር ነው። አይ ለብዙዎች የሚተርፍ ዘር ነው። ያንን ዘር የምንናገርበት የምንኖርበት ግን አቅም ካጣን በእግዚአብሔር በጸጋ ዙፋን ፊት እንውደቅ፣ በታማኝነት እንውደቅ። ጌታ አይለመድም። አረ ጌታ አይለመድም። ክርስትና የትላንት አይደለም። በጽድቅ በቅድስና መኖር ፋሽን ያለፈበት ጉዳይ አይደለም። አይደለ? አይሆንም። አይሆንም ብራዘርስ። የቅድስና ጉዳይ የፋሽን ጉዳይ አይደለም። መቀደስ የክርስትና ፕሪንስፕል ነው፣ የማይቀየር ነው፣ የማይቀየር ነው። ስለ ጌታ ብሎ በጽድቅ መገፋት የፋራነት መገለጫ አይደለም። የፕ የማንቀይረው የማንለውጠው ነገር መኖር መቀደሳችን ነው። የማይቀያየር የህይወት ፕሪንስፕላችን ልጁን መምሰላችን ነው። ዘመናት ስለቆጠረ በጌታ ቤት ስለኖርን ብራዘርስ፣ መቀደስ ፋራነት አይደለም። ለጌታ ኖ ማለት ልጁን መምሰል፣ በፍቅር ሰዎችን አፕሮች ማድረግ የክርስትና መለያው ነው። መለያው ነው። ልጁን መምሰል መለያው ነው ብራዘርስ። ክርስቶስን መምሰል የክርስቲያን ሁሉ ግዴታው ነው። ባደግን ቁጥር እንደውም በኖርን ቁጥር ክርስቶስን መምሰል ግዴታችን ነው። ከትላንትና ማንነታችን ይልቅ ዛሬ ልጁን ለመምሰል የሚጠር ማንነት ሊኖረን ይገባል። ትላንትናችንን እየረሳን ትላንትና የነበረን ውድቀትን እየተወን ከትላንትናው የህይወት ፕሪንሲፕል ከህይወት ምልልሳችን ይልቅ ዛሬ የልጁን መልክ ለመምሰል ወደ ጌታ መጠጋት አለብን። አሁን ቅድስና፣ መቀደስ፣ እግዚአብሔርን መምሰል ምናምን አይደል? መድረኮቻችን ላይ እንደ አዲስ ሪቫይቭ መደረግ አለብን አይመስላችሁም? እንደ አዲስ መነሳት አለብን። ስለ መቀደስ መሰበክ አለበት ብራዘርስ። አዎ እግዚአብሔር አምላክ ይባርካል። አዎ እግዚአብሔር አምላክ ያበዛል። አዎ እግዚአብሔር አምላክ ይፈውሳል። ልክ ነው። ምንም ጥያቄ የለው። በተመሳሳይ መልኩ ደግሞ አዎ እግዚአብሔር የሚቀደሱ፣ አዎ እግዚአብሔር አምላክ የጨከኑ፣ አዎ እግዚአብሔር አምላክ ልጁን የሚመስሉትንም ደግሞ ይፈልጋል። ይሄም ወንጌል፣ ይሄም የወንጌል ክፍል ነው። አዎ ኢየሱስ ክርስቶስ አብልቷል፣ አጥግቧል፣ አጠጥቷል። ጌታም የማብላትና የማጠጣት ችግር የለበትም ብራዘርስ፣ ምንም ችግር የለበትም። እግዚአብሔር አምላክ ያለህን ያበዛል፣ ምንም ጥያቄ የለው። እግዚአብሔር ያለህን ነገር አብዝቶ ተአምር ያደርጋል። እግዚአብሔር የተአምራት አምላክ ነው። አምናለሁ። እናምናለን። ግን እግዚአብሔር አምላክ የቅድስናም አምላክ፣ እግዚአብሔር አምላክ የመለየትም አምላክ፣ እግዚአብሔር አምላክ በጽድቅ የመኖርም አምላክ ነው። ህዝብ ምንድን ነው አሁን እየወደድን ያለ ነው? እንደ ምዕመን ጌታን እንደሚፈልግ ሰው ምንድን ነው እየፈለግን ያለ? ለምንድን ነው ነቢያቶችን የምንፈልገው? ልክ ነው፣ እግዚአብሔር በነቢያቶች እንደሚሰራ እናም፣ ግን ለምንድን ነው የትኛውን ሰው ነው የምንናፍቀው? ተቀደስ፣ ተለይ፣ ወደ እግዚአብሔር ቅረብ የሚለንን ሰው ለመስማት ምን ያህሎቻችን ሬዲ ነን? ወይስ ይሳካላል፣ ትሄዳለ፣ ጥሰ ትሻገራለ? የትኛውን ነው ለመስማት ጆሮዎቻችን የሚቆሙት? ልክ ነው። እግዚአብሔር አምላክ ያሻግራል። እግዚአብሔር አምላክ የሚያስጥስ አምላክ። እግዚአብሔር ይረዳል፣ ያግዛል፣ አይተናል በሕይወታችን። ግን ክርስትና እሱ ብቻ አይደለም። ስለ ጽድቅ የሚሰደዱትንም እግዚአብሔር አምላክ አንዳንዶች አይደለ? ልክ ነው። ሙታናቸውን በእምነት ተቀብለዋል። ይሄ እኮ ፓርት ነው ክርስትና ውስጥ ያለ ነው።
ልክ ነው። እግዚአብሔር አምላክ የሞተ ነገሮቻችንን ያስነሳል። ክብር ለጌታ ነው። ዛሬም የተአምራት አምላክ አለ። ሙታናቸውን ተቀብለዋል። ልክ ነው። ዛሬም የሞተ ነገሮቻችንን ከእግዚአብሔር ዘንድ በእምነት እንቀበላለን። ህይወትን ይዘራበታል እግዚአብሔር። ልክ ነው። ምንም ጥያቄ የለውም። ግን ክርስትና እሱ ብቻ ግን አይደለም። አንዳንዶች ደግሞ ተስፋ አድርገው አንቀላፍተዋል። ብራዘርስ ክርስትናም ጌታን አምኖ ማንቀላፋትም ጭምር ይጠይቃል። ብራዘርስ ጌታን አምኖ ትረስት አድርጎ ነገሩ ባይሳካም ባይሆንም እያመኑ መሞት የሚባል የክርስትና ህይወት ግን አለ። ጌታን ተስፋ አድርጎ ነገሮች ሳይቀየሩ ሳይለወጡ እግዚአብሔርን አምነው ባልተቀየረ ህይወት ውስጥ ግን የሚያንቀላፉ ክርስቲያኖችም በእምነት መዝገብ ውስጥ የተጻፉ ሰዎች ናቸው። ለዚህ እኮ ነው እነ ሲድራቅ አብደናጎ ባያድነን እንኳን ላቆምከው ምስል አንሰግድም የሚል ትውልድ እግዚአብሔር አምላክ ይፈልጋል። ልክ ነው። እግዚአብሔር ያድናል። ግን የእግዚአብሔር የማዳኑ ክንድ የሚገለጠው የሚለካው ባዳነው ልክ ቁጥር ብቻ ነው ወይ? አይደለም። ባያድንም እግዚአብሔር እግዚአብሔር ነው። ያለንበት ሲቹዌሽን ይቀይራል። እግዚአብሔር የሚቀይር አምላክ ነው። ሲቹዌሽኖቻችንን፣ ችግሮቻችንን እግዚአብሔር አምላክ ይቀይራል። አምናለው፣ እናምናለን። ግን እግዚአብሔር አምላክ ስለቀየረ አይደለም እግዚአብሔር የሆነው። ችግሮቻችን፣ የከበቡን ነገሮች ባይቀየሩም ግን እግዚአብሔር እግዚአብሔር ነው። ለቆመው ምስል ግን አንሰግድም የሚል ትውልድ ግን እግዚአብሔር ይፈልጋል። ላቆምከው ምስል ግን አንሰግድም፣ ጽድቅ ቅድስናችንን አንለውጥም፣ ለዚህ ምስል አንንበረከክም የሚል ትውልድ ግን እግዚአብሔር ይፈልጋል። በዚህ ጀነሬሽን የእግዚአብሔር ማንነት የእግዚአብሔር ባህሪው በመስጠት ብቻ የሚገለጥ እግዚአብሔር አይደለም። በማውጣት በማብላት በማጠጣት ብቻ የሚገለጽ እግዚአብሔር አይደለም። ስለዚህ ምን አይነት ምዕመን ነው እየሰበሰብን ያለ ነው? ብራዘርስ እኔ ምንድን ነኝ? ጌታን የምከተለው ስላበላኝ ብቻ ነው? እግዚአብሔር በረሃብ ውስጥም አለ። ልክ ነው። እግዚአብሔር የጥጋብ አምላክ ያበላል፣ ያጠጣል። አይተነዋል። በህይወታችን የሚያሳጣን ነገር የለም። ግን እግዚአብሔር ሲፈልግ በበረሃ ውስጥም እየወሰደ ብራዘርስ የሚያኖር ግን አምላክ ነው። ልምላሜዎች ብቻ የእግዚአብሔርን ባህሪ ዲፋይን እንዳያደርጉትም በበረሃ ውስጥም እግዚአብሔር አለ። በዝምታ ውስጥም እግዚአብሔር አለ። በነፋስ ውስጥም እግዚአብሔር አለ። የእግዚአብሔር ማንነት ይሄ። ስለዚህ ልንከተለው የወደድነው ጌታ እንዲህ አይነት ጌታ ነው። በዚህ ጀነሬሽን ውስጥም አሁን በምንኖርበት የክርስትና ህይወት ውስጥም ልንኖረው የሚገባው ህይወት ይሄ ነው። ልንቀደስ እግዚአብሔር ይፈልጋል። ልንለይ እግዚአብሔር ይፈልጋል። በጽድቅ በቅድስና ልንኖር እግዚአብሔር ይፈልጋል። ያንን ህይወት እግዚአብሔር ይፈልጋል። እግዚአብሔር የቅድስና አምላክ ስለሆነ የመለየት አምላክ ስለሆነ ብራዘርስ በተለይ የምናገለግል ሰዎች ልክ ነው። እግዚአብሔርን ህዝቡን ተለዩ እንላለን እኛ መለየት አለብን። ተው እንላለን እኛ መተው አለብን። አንድ እችን ብዬ ልጨርስ። ምናልባት ሶሪ በጣም እዚህ ውስጥ መግባት እንዴት እንደገባ ራሱ እንትኛልና ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የሚለያዩ ኮንሰፕቶች ብዙዎቻችን ስለ እግዚአብሔር እናውቃለን፣ እግዚአብሔርን ግን አናውቅም። አሁን ያለው ጀነሬሽን ስለ እግዚአብሔር ሰምቷል፣ ስለ እግዚአብሔር ሰምቷል፣ ስለ እግዚአብሔር በደንብ ሰምቷል፣ አውቋል። ስለ እግዚአብሔር የሰማው ነገር አለ። ያንን የሰማውን ነገር ያወራል፣ እናወራለን። እግዚአብሔርን ግን ፐርሰናሊ ግን አናውቀው። እግዚአብሔርን ጠንቅቆ የሚያውቅ ጀነሬሽን እግዚአብሔር ያደርገን። ብዙ ትውልድ ስለ እግዚአብሔር እየሰማ የሰማውን እግዚአብሔርን ያወራል። ምንም ችግር የለበትም የሰማውን እግዚአብሔርን ማውራት። እግዚአብሔርን ግን
ቀርቦ እግዚአብሔርን ጠረኑን አውቆ ግን ደማገልገል ያለ ትልቅ በረከት ይገኛል። ለባርካችሁና ልጅ ስለ እግዚአብሔር ከመስማት እና ስለ እግዚአብሔር ከማውራት ወጣችሁ እግዚአብሔርን በማወቅ የምትኖሩበት ዘመን እግዚአብሔር ያርግላችሁ። ያወቅ ያ የሰማችሁትን እግዚአብሔር ዳግም እንደ ገደል ማሚቱ የምታስተጋቡ ሳይሆኑ ወንድነቱ የሰማችሁትን እግዚአብሔር በህይወታችሁ አይታችሁ ቀምሳችሁ ልክ አዋሪያት እንዳሉት የሰማነውን ያንን ያየነው የቀመስነውን ነው። አሁን የቀመሱትን ነበር ሲያካፍሉ የነበሩት ያንን በህይወታቸው ሴንስ ያደረጉትን ወንጌል ለሰዎች ይናገሩት። ለቤተ ክርስቲያን ያ ዘመን ይሁንላት። በህይወታችን ሴንስ ያደረግነውን የተረዳነውን የቀመስነውን ኢየሱስን ለሰዎች የምናካፍልበት ዘመን ይሁን። ክርስትና እንደዛ ሲሆን ቫልዩ አለው፣ ዋጋ አለው አለው። አይ ነው ክርስትና በዘመናት መካከል ያለ እግዚአብሔር ጸጋ ያለ እግዚአብሔር እርዳታ አልተኖረም፣ ግልጽ ነው። ግን ያ የሚያኖር ጸጋ በፈለከው መጠን ነው በአንተ ህይወት የሚገለጥ። ለመቀደስ ምን ያህሎቻችን እንፈልጋለን? ለመለየት ምን ያህሎቻችን እንፈልጋለን? ምን ያህሎቻችን እናለቅሳለን? ምን ያህሎቻችን በጌታ ፊት አልቅሰን ጸልየን እናውቃለን? ተጠምተነው ምን ያህል እናውቃለን? ምን ያህሎቻችን ስለ እድገት ምን ያህል ጊዜ ጸልየን እናውቃለን? አሁን እንደው ጨረስን አድገን በቃ ከዚህ በኋላ ጌታ ወይ አሳድገን ብለን አንጸልይም? ለምን ጸሎታችን የተቀየረው? ለምን ነው አሁን ስለ እድገት የማይጸልዩ? ስለ መንፈሳዊ እድገት፣ ስለ መንፈሳዊ የበለጠ እግዚአብሔርን ወደ መምሰል ለምን አንጸልይ? ለምንድን ነው የቀነሱት? የምጸልዩ ሰዎች ይሆናል። እግዚአብሔር ይባርካል። ስለ ሁላችሁም እያወራሁ ምናልባት ይሄ መልእክት ለአንድ ሰው ለሁለት ሰዎች ምናልባት ለእኔ ሊሆን ይችላል የሚያስችል የሚያበረታ የእግዚአብሔር ጸጋ ግን አለ። ያንን ጸጋ አንጠባው። የምንኖረው ክርስትና የሚገለጠው በአቅማችን በጉልበታችን አይደለም። የሚያኖር ግን የእግዚአብሔር ጸጋ አለ በመካከላችን ነው። ምናልባት ይህንን ሀሳብ እግዚአብሔር ሲያመጣው ሲገልጠው ጸጋውን ሊሰጠን ስለፈለገ ሆነ። ስለዚህ የእግዚአብሔርን ነገር እንመኝ፣ የበለጠ እንገለጥ፣ ክርስትና በመኖር እናሳየው። ኢየሱስ እናሳየው፣ ይህንን ኢየሱስን በመኖር እናሳየው። የገባንን ወንጌል በህይወታችን በመተግበርም እንስበከው። ወንጌል በህይወትም ይሰበካል። ያ ሙቭመንት መምጣት አለበት አይደል? ጴንጤ አይዋሽም፣ ጴንጤ አይሰርቅም። እንዴ እሱማ ጴንጤ ሆነ፣ አለመጠጣትን አይቶ እንዴ ጴንጤ ሆነ የሚባልበት ዘመን ትዝ ይላችሁ? ያለመጠጣት ምልክት የሆነው ጴንጤ፣ ያለመዋሸት ምልክት የሆነው ጴንጤ፣ ያለማመንዘር ምልክት የሆነው ጴንጤ ለምን በእግዚአብሔር ጸጋ ላይ የተደገፈ ትውልድ ሰው ነበረ? ጉባኤዎቻችን በእንባ የተሞሉ ነበሩ አይደል? ምንድነው የሚያስለቅሳቸው ይባላል ነበር? ጉባኤ ሰው ሲሰበሰብ በእንባ ይሞላ ነበር። ትውልድ ጸጋው ላይ የእግዚአብሔር ጸጋ ላይ የተደገፈበት ዘመን ያ ትውልድ አልፏል። እግዚአብሔር ደግሞ በዚህ ዘመን ላይ የሚሰራበትን ጊዜ ነው። እግዚአብሔር የትላንት አምላክ ብቻ አይደለም፣ ዛሬም ነው። ያ እነሱን ያስቻለ እግዚአብሔር ጸጋ አሁንም በእኛ ሕይወት ውስጥ እግዚአብሔር ግን ይሰራል። እግዚአብሔር የትላንት አምላክ ብቻ አይደለም፣ ዛሬም በእኛ ሕይወት ውስጥ እግዚአብሔር ይህንን ነገር መስራት ይፈልጋል። ለውጡ ምንድነው? በእግዚአብሔር ጸጋ ላይ እንደም እንፈልገው። በፈለግነው መጠን እግዚአብሔር ይገኝልናል። ባሻ ነው በሻ እሱን በፈለግነው መጠን ነው ጌታ ሊያገኘን የሚችል። እንሻው እሱ እግዚአብሔር ይገኝልናል። የእግዚአብሔር ስም የተባረከ ይሁን። ተባረኩ ብራዘርስ፣ እንዳላበዛ። እሺ ብሩኬ ተባረክ። ባነሳችሁት ሀሳብ ቢኒ ሀሳብ ለአንተ ልስጥና ከዛ እንጀምረው ወደ ዛሬ ፕሮግራማችን። Yeah.
እሺ ጸጋና ሰላም ይብዛላችሁ። ያው ቀደም ጠርታችሁኝ ከሆነ አልሳ የሰማው ነበር። ሁላችሁም ጌታ ጸጋና ሰላም ይብዛላችሁ። ያ የሰማው ነበር የምታወራው ነገር። ሁሉም ሰው ለኔ ብሎ ቢሰማ መልካም ነው የተነገረው። በተለይ አሁን ላይ የቅድስና ህይወት የሚባለው ጭምትነት፣ ራስን መግዛት፣ የተለየ ከአሕዛብ ወይንም ከዚህ ዓለም ህዝብ መካከል የተለየ ህይወት የሚባለው እንደ አይዲያ ብቻ እየቀረ መጥቷል። እለት እለት መጽሐፍ ቅዱስን ማንበብ፣ ከጌታ ጋር ኮሚኒየን ማድረግ፣ መጸለይ፣ ከእሱ ጋር ስላለው ሪሌሽንሽፕ መጨነቅ እየቀረ የመጣ ሀሳብ ነው እና እኔ እንኳን ያው ዳንዬ በደንብ ሰመራይዝ አድርገን ያወራው እና ብዙም አላክልበትም፣ አሚን ብዙም አልጨምርበትም እዚህ ላይ። ነገር ግን አንድ መልእክት ማስተላለፍ የምፈልገው ሁሉም ሰው ሲሰማ ለእኔ ብሎ ይስማ፣ የእኔ ህይወት እንዴት ነው ብሎ ይስማ። እኔ ስታወራ ፐርሰናሊ እየሰማው ነበርና ዝም ብዬ ህይወቴን አሰስ እያደረግኩ ነበር። ለእኔ ጠቅሞኛል። ፐርሰናል በቃ ለከሌ እንዳትሉ ለእኔ ብላችሁ ስሙ የሚለውን ብቻ ላስተላልፍና ተባረኩ። ያው ወደ ዛሬው መርሐ ግብር አልገባንም አይደለ ዳንዬ? ጌታ ይባረክ። ዛሬ ብዙ መልእክቶች መጥተውልናል። እሺ ተባረኩ ወንድሞች። ምንድን ነው እስቲ እናውራው። ትንሽ በስህተት ነው የተረዳችሁን ምናምን የሚል ነገር አለ። እኛ እንደዚህ አናምንም ምናምን የሚሉት ነገር አለ እና አይ ቲንክ ብዙዎቻችን እንዳጋጠመን አስባለሁ። እና ሶ እስቲ በደንብ እናውራበት። እስቲ ግቡና እናውራበት። ኦርቶዶክሳውያን በስህተት የተረዳናችሁ ነገር ምን አለ? በቃ ይሄ እኮ እምነታችን እንደሱ አይደለም። በስህተት የተረዳናችሁ ነገሮች። ሶሪ ዳንዬ በመሀል ከቶፍ አደረኩኝ። ችግር የለም። ኤርሚ እነ ብሩኬም እንደዚሁ እነ ሜሎስ እንግዲህ በዚያ በእናንተ መካከል የነበሩ ወንድሞች ናቸው። መጽሐፍቶቻችሁን በደንብ ያውቋችኋል። እንደው እነሱን ራሱ ማለት እናንተ የተረዳችሁበት አረዳድ ስህተት ነው ካላችሁ ኑና ሞግቱ። ተክልዬ እና መጥቆራ ያላቸውን ሪሌሽንሽፕ ኑና አስረዱን። አይ እናንተ ሌላ ያልገባችሁ የመጽሐፍ ቅዱስ እይታ አለ ካላችሁ ኑና አስረዱን። አዎ ቢኒ፣ አይ እንደ እሱ አይደለም፣ እሱ አይደለም። በእሱ ሳይሆን ተሳስተው አንደርስታንድ አድርገውናል። የወንጌል አማኞች ብለው ያስባሉ። እኛ የማናምነውን እኛ የማንለውን የተረዳችሁት የሚል ነገር አላቸው። በቃ ያስረዱን ይምጡና። አዎ ያስረዱ በደንብ ማለት ነው። በቃ ተሳስተ እኛ እንደሷ ለምሳሌ ማርያምን ታመልካላችሁ ትሉናላችሁ ይላል። መላእክቶችን ምናምን እንደዚህ የሚሏቸው ነገሮች አሉ። እኛ እኮ እሱን አናደርግም ይላሉ። ኦኬ አይ ሲ ኦኬ አይ ሲ አሁን ገባኝ። ለምሳሌ ኢየሱስ ክርስቶስ እናንተ ጋር ወንጌል አይሰበክም ትሉናላችሁ ይሉናል። በስተት ነው የምትረዱት የሚሉት ነገር አላቸው እነሱ። እና አይ ቲንክ ርዕሱ ግልጽ ነው አይደል ወንድሞች? ግልጽ ነው ዳኒ? ለእኔ ግልጽ ነው። ብዙ ጊዜ ሜንሽን የሚያደርጓቸው ስላሉ ለምሳሌ ለስዕል ትሰግዳላችሁ ትሉናላችሁ፣ እኛ እኮ ለስዕል እየሰገድን አይደለም፣ ቅዱሳንን አናመልክም እንደዚህ እያሉ አጽዋማቶቻችን ብዙ ነገሮቻችን ከኢየሱስ ክርስቶስ ጋር የተያያዙ ናቸው። እናንተ ግን ኢየሱስን እንደማናውቀው ታዩናላችሁ የሚሉ የሚያነሷቸው ነገሮች ስላሉ መጥተው ራሳቸውን ክሊር ቢያደርጉ መልካም እድል ነው ብዬ አስባለሁ።
እሺ ስለዚህ እኔ ኦርቶዶክሳዊ ነኝ የወንጌል አማኞች ኦርቶዶክሳውያንን አልተረዳችሁም የሚል አንድ ሰው ካለ አንድ ቁጥር ይጻፍልኝ እኔ አስገባዋለሁ ባይዘው በዚህ በዚህ ጉዳይ ከያገኛ ታቦት ናት አንድ ቦታ ብቻ ነው ቤተክርስቲያን ነው ያለው ወሎ ውስጥ ማለት ነው እና ያ ላይ ዋት ማለት ጀመረች አሁን ነሰኒ ሁሉ እና አንቾ መሳቅ ጀመረ ካልተነበበልኝ በጌታ በኢየሱስ ስም ይነበብልኝ ነው ኤርሚና ፕሮፌት ማርካ በብሎክ መጣ ያለባቸው ኢየሱስ ክርስቶስ ታሞ ጸበለ ማርያም ትባል ሴትዮ ፈወሰችው ይላል እንዴት ብለ ብትል ማልቦ ነገር ዘይሳ ነው ለእግዚአብሔር ይሏል እና ኑና ሴት ተሳስተን የተረዳናችሁ ከማለት ይልቅ እኛ ያስለመድናቸው ነገር አለ ማለ በጣም ብዙ መወራ ሲጀምር ቁጥሩ ጨመረ የህዝቡ ራሱ 350 ገባ እና ለብሩኬ ድል ይሰጣውና ወይዘሮ ጸበለ ማርያም የተባለች አዲስ ታቦይ ተገንታለች የታመማችሁ ሰዎች ካላችሁ ወደሷ ሂዱ እንኳን እናንተን ኢየሱስ ክርስቶስን ፈውሰዋለች ይላሉ በማን ስም ነው የፈወሰችው? በራሷ ስም አዝላው ነው የፈወሰችው። ስታዝላው በሽታው ለቆ ሄደ ይላል። ፈዋሹ በሌላ በተፈዋሽ ተፈወሰ? ተፈዋ በተፈዋሽ ተፈወሰ። እሺ ወል ማይክል ከተተሽ ብሩክ ኤርሚያን አንተ ከፈተው ወንድምነት እኔ ላሰማው አንተ ከፈተው በረከቱ እንዲደርስ አንተ ልታሰማው ፈልገ እኔ ቁጭ ብዬ ጥጌን ይዤ ገረገራስ እሺ ኦኬ ወገኖች እንግዲህ ማትገቡ ከገባችሁም እንናገራለን ካልገባችሁም እንናገራለን ጭራሽ እንዲህ ብለ እኔ አንድ ሰው ከገባ ዛሬ ይቀጣል ወዳን ኦኬ አንስትና የልብሽን መሻት ለምኝኝ አላት። በስድስተኛው መቶ ክፍለ ዘመን የነበረች በስምንተኛው ሺህ ለሚነሱ ጥቶች ተገንቶ ናቸው ዘንድ ትንቢት የተነገረላት ሲሆን ከጸሎቷ ብዛት የተነሳ ስጋዋ እየተቆራረጠ መሬት ይወድቅ ነበር። እርሷን ሰው እንዳያውቁባት ስጋዋን መሬት ቆፍራ ተቀብረው ነበር። ከእንባዋ ብዛት የተነሳ መሬቱ ዝናብ እንደመታው ይረጥብ ነበር። እርሷ ግን ደረቅ አፈር አምጥታ ትለውሰው ተደብቀውም ነበር። ስለ ሊቃነ ጳጳሳት ራሷን ሺ ጊዜ ትገርፍ ነበር። ስለ ነገስታትም ሺ ጊዜ በበጎ ይመሩ ዘንድ ስለ እነሱ ራሷን ትገርፍ ነበር። ቆይ አሁን ታብታብ መደረግ አለበት። አቃለች ሼሩ በደንብ ተደርጓል። ቪዲዮ ስለምናሳይ እንትን እንዳይል ታብታብ እያደረጋችሁ 360 ሰው አለ። ቁጥሩ እየጨመረ ስለመጣ ታብታብ እያደረጋችሁ እቺ ሴትዮ ጸበለ ማርያም የምትባል ስያሜ ያላት ስም ያላት ወሎ ውስጥ ብቻ ነው፣ አንድ ቦታ ብቻ ነው በኢትዮጵያ ውስጥ ቤተክርስቲያን ያላት። ድሃ ቤተክርስቲያን ነች ማለት ነው። እርዱ እያልን ሳይሆን ድሃ ናት። ምንም ሌላ ቦታ ላይ ሰው ገና ብዙ አላወቃትም ማለት ነው። አርሴማም እኮ ከዛው ከወሎ አካባቢ ነው የመጣችው። እና እቺኛ ጸበለ ማርያም ትባለዋን ስሟት ወንድምነት። ኢሜጅ ብቻ ስለሆነ አታሳየው እንትን እንዳይል ትንሹን ይባል ያ
ብልትዝ ስፒከር ዳኒ፣ እስከዛ እንግዳውን ተቀበሉ። ኢትዮጵያዊት ቅድስት ናት። ጌታችን በድሃ ሰው ተመስሎ ተገልጦ ራሱን ወደናት፣ በኋላም በጀርባ አዝላ የሸኘችው ታላቅ እናት ናት። ይሰማል። ከነቢያት ከሐዋርያትና ከሰማዕታት እድል የተሰጣት እናት ናት። እሺ፣ አንተ ጋር ሚዩት አድርገው ወንድምነት። ሪታ ደጋግማ የሚረብሽ ድምፅ አለ እያለች ነው። ያንተን ሚዩት አድርገው ወንድምነት፣ በደንብ ስሟት። ኢየሱስ ክርስቶስ ታሞ የፈወሰችው ሴት ነች። የፈወሰችው የተፈወሰው ኢየሱስ ነው። ፈዋሿ ሴት ናት። ስሙት። ደናግል መነኮሳትን እድል ተሰጣት። መነኩሴትን ድንግልን ናትና ይህቺ ተአምረኛ ድንቅ እናት በኢትዮጵያ ብቻ ብቸኛ አንድ ገዳም ብቻ ያላት በደቡብ ወሎ ጃማ ወረዳ ቤተ ክህነት ስር ንህበት የምትባል ቆላ ውስጥ የምትገኝ ገዳም ናት። አንድ ገዳም ብቻ ነው ያላት፣ አንድ ቤተክርስቲያን ብቻ ደቡብ ወሎ ጃማ ውስጥ ወይ ወረዳ የሚባለው ውስጥ። በስመ አብ ወወልድ የመንፈስ ቅዱስ አህዶ አምላክ አሜን። ከእለታትም በአንደኛው ቀን ተከስተ ብርሃን የተባለ ደገኛ ባህታዊ ወደ አባቷ ቤት መጥቶ ባደረበት መንፈስ ቅዱስ ኃይል የቅድስት ጸበለ ማርያምን ጸጋ አወቀ። ለወላጆቿም ይህቺ ልጅ የወደፊት ነፍሳት የሚድኑባት የከበረች ትሆናለች ብሎ በእርሷ ላይ ትንቢት ተናገረ። ቅድስት ጸበለ ማርያም አቅመ ሔዋን ስትደርስ ወላጆቿ ለጋብቻ ሕግ እንድትወሰን ፈለጉ። ነገር ግን ቅድስት ጸበለ ማርያም ቅዱስ ጳውሎስ ለእግዚአብሔር አጭቶኛልና ፈጣሪን በድንግልና ለማገልገል ተስያለሁ በማለት ተቃወመቻቸው። ወደ አንድ ደገኛ ባህታዊም ዘንድ ሄዳ በጸሎቱ ከዚህ ነገር እንዲያድናት ተማጸነችው። እርሱም ፈቃደ እግዚአብሔርን በጸሎት ከጠየቀላት በኋላ ማድረግ የሚገባትንና ወደፊት የሚገጥማትን ሁሉ ነገራት። እርሷም ለዕጣን እንዲሆን ጌጧን ሁሉ አውጥታ ሸጠችና መስዋዕትን አሳርግልኝ፣ እርሱም ከጸለ ሌላት በኋላ የጸሎቱን ምላሽ ነገራት። ወላጆቿም ያለ ፍቃዷ በሕግ ቢያጋባትም ቅድስት ጸበለ ማርያም ግን በሌሊት ማንም ሳያት ከጫጉላ ቤት ወጥታ ሄዳ በሌላው ፀሐይ በቅዱስ ጊዮርጊስ ወደ ተሰራች ቤተክርስቲያን ሄዳ እያለቀሰች ጸሎት አደረገች። እመቤታችንም ከሚካኤል ወገብርኤል እንዲሁም ከቅዱስ ጊዮርጊስ ጋር ተገለጠችላትና እንዲጠብቋት ነገረቻቸው። ቤተሰቦቿም እንዳያዝኑባት ፈርታ ተመልሳ ወደ ባሏ ዘንድ ብትገባም ባሏ በግብር እንዳያውቃት መላእክት ይጠብቋት ነበር። ባሏም ሰውነቷ እንደ እሳት ያቃጥለው ነበር። እርሱም አእምሮን ከሳተ ከሶስት ቀን በኋላ ሲነቃ የደረሰበትን ለቤተ ዘመዶቹ ባስረዳቸው ጊዜ ከገዳም የመጣች ከሆነች ለእኛ ልትሆን አይገባም አሉና አስጊጠውና ሸልመው መልሰው ወደ ቤተሰቦቿ ላኳት። አባቷም ዳግመኛ ወደ ባሏ እንድትመለስ በማስገደድ ብዙ አሰቃቂ ግርፋት ቢገርፋትም በተአምራት ምንም እንዳላገኛት ሆነች። ከዚህም በኋላ ወጥታ ወደ ምድረ በዳ ሄደች። ወደ ገዳም ሄዳ ዋሻ ውስጥ ገብታ ስትጸልይ አድራ አረፍ ስትል ነብር መጥቶ የእግሯን ትቢያ ይልስላት ነበር። ከዚያም ወጥታ ንህበት ወደሚባል ሀገር መጥታ ቶማስ ከሚባል መነኩሴ ጋር በታላቅ ተጋድሎ ኖረች። በአንድ ዕለትም በቤተክርስቲያን ቆማ ስትጸልይ በሁለቱ ማዕዘን የተቀበሩ ሙታን ሲጮሁ ሰማቻቸው። እነርሱ ግን በሲኦል ነበሩ። ጩኸታቸውንም በሰማች ጊዜ በእንባዋ ላይ እንባን በጸሎታው ላይ ጸሎትን ጨምራ ስለ እነርሱ ለመነች፣ ስለ እነርሱም ሰዋዬ ያዘች። በባህሪው ቸርና ይቅር ባይ የሆነ ልዑል እግዚአብሔርን ጸሎቷን ሰምቶ እነዚያን ነፍሳት ማረላት። ቅድስት ጸበለ ማርያም በምግባርና በትሩፋት በጾም በጸሎት ጸንታ ከኖረች በኋላ የምንኩስና ቀንበርን ትሸክም በመናኔ ትኖር ዘንድ በብህትውና ወደሚኖረው ታላቁ አባት ወደ አቡነ ገብረ ማርያም ዘደበ ሀንታ ዘንድ ሄደች። እርሱም ማህሌተ ጽጌን ከአባ ጽጌ ድንግል ጋር የደረሰው ነው። አቡነ ገብረ ማርያምም ካስተማራትን በኋላ አመነኮሳት።
ስሟን ጸበለ ማርያም ብሎ ሰየማት። ከዚህ በኋላ ተጋድሏን እጅግ በማብዛት ትርምትን ገንዘብ አደረገች። ከእንጨት ፍሬዎች ውጭ የማትመገብ ሆነች። በተቀደሰችው የጌታችን አርባ ጾም ወራት ግን ከሰንበት በቀር እርሱንም ፈጽሞ አትቀምስም። እስከ ፋሲካም ድረስ ከበዓቷ ስለማትወጣ ማንም አያያትም ነበር። ከመነኮሰችም ጊዜ ጀምሮ በጎኗ ተኝታ አታውቅም። በአመማትም ጊዜም ተቀምጣ ታንቀላፋ ነበር። በውርጭ ቅዝቃዜ መከራን እየተቀበለች በባህር ውስጥም ቆማ እየጸለየች ታድራለች። በስግደቷን በቀን እስከ 8000 ትሰግድ ነበር። ከወንድሟ ቶማስም የቅዱሳት መጻሕፍትን ምስጢር ተማረች። የዮሐንስን ወንጌልና የራእዩን መጽሐፍ ዘወትር በማንበብ ትጸልያለች። የእመቤታችን በዓል በሆነ ጊዜ አርጋኑን ውዳሴዋን በቀን 3 ጊዜ ታነባለች። አንቀጸ ብርሃንንም በየ7 ጊዜ ትጸልያለች። የዳዊትን መዝሙር በፈጸመች ጊዜ የጌታችንን መከራ ግርፋት እያሰበች ራሷን 1000 ጊዜ ትገርፋለች። ዳግመኛም አገዛዛቸው መልካም ይሆን ዘንድ ስለ ጳጳሱና ስለ ንጉሱ 1000 ጊዜ፣ ስለ መነኮሳትም 1000 ጊዜ፣ ስለ አጣንም 1000 ጊዜ ራሷን ትገርፋለች። ዳግመኛም ነጭ ዕጣን በእጇ ይዛ 7 ቀን እስኪሆን ድረስ እንባዋን ታፈስበታለች። ያም ነጭ ዕጣን ከእንባዋ ብዛት የተነሳ ጥቁር ይሆናል። በዓል በሚሆንበት በ7ኛው ቀን አስቀድማ አውቃ በመሰዊያ ያሳረገው ዘንድ ያን ዕጣን ለቄሱ ትሰጠዋለች። እግዚአብሔርም እንደ ሱራፌል የጽና መዓዛና እንደ ኪሩቤል ዕጣን ሽታ አድርጎ ከቄሱ እጅ ሲቀበል በግልጽ ታያለች። ቅድስት እናታችን እሾህ ያለው የብረት ዘንዝር በወገቧ ትታጠቃለች። በወገቧና በጭኖቿ ያሰረችው እርጥብ የላም ቁርበት ከአጥንቶቿ ጋር ይጣበቃል። በደረቀም ጊዜ ስጋዋ እየተቆራረጠ ይወድቃል፣ በምድር ውስጥ ትቀብረዋለች። 5 ጊዜ እንደዚህ እያደረገች ራሷን ጎዳች፣ ክዳንን መልሳ ታቆስለዋለች። በዚህም ጊዜ ጌታችን ተገለጠላትና ወዳጄ ጸበለ ማርያም ሆይ ሰላም ላንቺ ይሁን አላት። ዳግመኛም በእንዲህ ያለ የቁስል መከራ መሰቃየት ይበቃሻል ካላት በኋላ ተሰወረ። እርሷ ግን 7 ጊዜ እስኪሆነ ድረስ ይህንን አደረገች። በዚህም ጊዜ ስጋዋ እጅግ ታመመ። ስጋዋ እንደ ድንጋይ ደርቆ ቢቀር የእግዚአብሔርን ትእዛዝ እንደተላለፈች አውቃ ከዚያ ጊዜ ጀምሮ ተወች። ከዕለታትም በአንደኛው ቀን ቅድስት ጸበለ ማርያም እየጸለየች ሳለ የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስ በቆሰለ ችግረኛ ድሃ ሰው ተመስሎ ለቅድስት ጸበለ ማርያም ተገልጦ ወደ እርሷ በመምጣት ቁራሽ እንጀራ ለመናት። እርሷን ፈጥና ይዛ ወጥታ ሰጠችው። እንጀራውንም ተቀብሎ ሲያበቃ በመንገድ ብዛት ደክም ያለውና በጀርባሽ አዝለሽ ተሸኝኝ ዘንድ እወዳለሁ አላት። እርሷም ለድሆች አዛኝ ናትና አዝራው የድንጋይ መወርወሪያ ያህል እንደወሰደችው ቁስሉ ይድን ጀመር። ወዲያውም ቁስሉ ድኖ ምንም እንዳላገኘው ፍጹም ደህነኛ ሰው ሆነ። ያን ጊዜም ፊቱ እንደ ፀሐይ አበራ፣ ሁለንተናውም ተለወጠ። የክብር ባለቤት ጌታችን ከጀርባ ወርዶ በፊት ለፊቱ አቆመና የከበርሽ አገልጋይ ጸበለ ማርያም ሆይ ምን እንዳደርግልሽ ትወጃለሽ አላት። እርሷም ከድንጋጤዋ የተነሳ ሰማችሁት አይደል? በጾም በጸሎት ተጠምዳ በነበረችበት ሰዓት ላይ በእንባዋ ዕጣኑን እያረሰችው እንባዋ ዕጣኑን እስኪያጠቁረው ድረስ ሆኖ ያ ሲታጠንለት እግዚአብሔር ወደ እሷ መጣ። ጌታችን ኢየሱስ ክርስቶስ ሲመጣ የታመመ ሰው ሆኖ ነው የመጣው። የታመመ ሕፃን ሆኖ ነው የመጣው። በደዌ የተመታ የታመመ ሕፃን ሆኖ መጣ እና እሷም ተቀበለችው። ከዛ አዘለችው። ስታዝለው አዝላው ይዛው እየሄደች እያለች ኢየሱስ ክርስቶስን ማለት ነው በቁስል ተመቶ በህመም በደዌ ተይዞ ነው የመጣው እሷ ጋር ሲገለጥ እና አዝላው እየሄደች እያለች የእሷ ጀርባ ላይ ሆኖ እየተጓዘ እያለ ተፈወሰ። ማ ኢየሱስ ክርስቶስ ተፈወሰ ይላል። ፈዋሹ ተፈወሰ በማ ጸበለ ማርያም በምትባለዋ ሴትዮ። ለዚህ ኦርቶዶክስ መልስ ስለማያጡ እስቲ ይህንን እኛ በመጥፎ ነገር እንዳንረዳው ሲገቡና በትርጓሜ አቅንታችሁ አባቶቻችሁ እንዳስተማሯችሁ አምልታችሁ አስፍታችሁ አንቦርቅቃችሁ ንገሩን። ውግቡና
ብሩክ የምትጨምረው ነገር ካለ መጨመር ትችላለህ። እሺ ሄርዌ ተባረክ ወንድምነት። ያው ሚገቡና እንግዲህ ስለ ጸበለ ማርያም ቢነግሩን እኛ ስንረዳው ልክ በሆነ ልክ ባልሆነ መንገድ ተረድተነውም ከሆነ ልክ የሆነውን ነገር ቢነግሩን መልካም ነው። እንግዲህ ጸበለ ማርያም የምትባለው ሴት ናት እንግዲህ ኢየሱስ ክርስቶስን በማዘል ከቁስል ፈወሰችው እያሉ ነው ያሉት እና በጣም ነው የሚያስጠም በጣም ነው ለመስማት ሁላ የሚከብደው። እና እንግዲህ በእነሱ ቤት አንደኛው ነገር በኢየሱስ ላይ የሚጽፉት ነገር ነው። ነውር ይጽፋሉ፣ ነውር ነገር ይጽፋሉ። ለምሳሌ ቅድም ከዳኒ ጋር እያወራን ነበር ገድለ ክርስቶስ ሳምራ ላይ ክርስቶስ ሳምራ የክርስቶስ ኢየሱስን ጎኑን ጠባችሁ ብለው ጽፈዋል። በቃ ነውር ነገር ይጽፋሉ። ምኑን አልኳችሁ? ጎኑን ጠባችሁ የኢየሱስ ክርስቶስን። ቶማስ ነካ እሷ ግን ጠባች ነው የሚለው ልናሳያቸው እንችላለን። እና በክርስቶስ ላይ በቃ ነውር ይጽፋሉ። ከዛ ደግሞ መጥቶ እንደዚህ ድርሳነ መድኃኔዓለም ላይ እኮ ኢየሱስ ክርስቶስ ሕፃን ሆኖ ማለት ከመቼ በኋላ ነው የምላችሁ፣ ከትንሣኤ በኋላ ኢየሱስ ክርስቶስ ሕፃን ሆኖ ነው ሁሌ የማርያምን ጡት የሚጠባውና የሚገርመው ሲጠቡ ሁላ ኢየሱስ የአንደኛውን የማርያምን ጡት ይጠባል፣ አንደኛውን ደግሞ ወይ ለመባጽዮን ያጠባል ወይ ደግሞ ለሀብተ ማርያም ያጠባል። አስባችሁታል? አንደኛው የማርያም ጡት እንደዚህ ነው የሚጽፉት። በጌታ ላይ ደፋር ናቸው በዚህ ልክ። እና በጣም ነው የሚያጸይፉ ስታነቧቸው፣ በጣም ከባድ ናቸው። በቃ ለህሊና ከባድ ነው በቃ ሲነበቡ ራሱ። እና ነውር ይጽፋሉ በጌታ ላይ፣ ይሄን ያህል ይደፍራሉ። ምናልባት ግን መልስ ካላቸው ገብተው፣ በተለይ ደግሞ እቺ ጸበለ ማርያም የምትባለው ኢትዮጵያዊቷ ኢትዮጵያዊ ናትና የጌታ እናት ማርያምን አይደለም። ጸበለ ማርያም የምትባል ኢትዮጵያዊ ጻድቅ ተብላ ነውና በማዘል ነው እንግዲህ የፈወሰችው ኢየሱስ ክርስቶስን ከቁስሉ። በጣም ነው የሚሰቀጥጠው ለማንበብም ለመስማትም። መልስ ካላችሁ ግን ግቡና እስኪ እንስማችሁ። ዳኒ የሚዩት ነው ቴዲ ሌላ ቴዲ ይሰማል። ቴዲ እሺ፣ እናት ነይ ይሰማል አይደል? ጋይስ ትሰማለህ ዳኒ? እሺ እናት ነይ ይሰማል። ዳኒ ሰላም አመሻችሁ። እግዚአብሔር ይመስገን። ከየት ቤት ነህ? ከየት ቤት ነው? ወይ ይሰማል? አይ ይሰማል። ከየት ቤት ነው? እሺ ሌላ ኦርቶዶክስ አይካል የወንጌል አማኞች ትንሽ በኋላ ቆይታችሁ ትገባላችሁ። ለቦታ ስላለ ለነሱ ይብል እንስማ። እሺ እኔ ኦርቶዶክስ ነኝ። በዚህ ጉዳይ ላይ ሀሳብ መስጠት ፈልጋለሁ። አላችሁ ግን ኦርቶዶክሳውያን ዛሬ እንዴ በጣም ጨዋ ሆነዋል። ወንድነት ቀን ከፍተህ ነበር እንዴ? ምን አድርጋችኋል? ትንሽ ኧረ አልከፈትኩም። የሰሞኑን ሳይሆን እስከ ዛሬ ድረስ ያደረግናቸው ያልኩ ነገር በጣም አደገኛ የሆነ ተጽዕኖ ነው ያሳረፈባቸው። ለዚህ ነው ሄደው ሲጠይቁ እንግዲህ ለተዋህዶ ሃይማኖታችሁ መዋደቅ አለባችሁ ብለዋቸው እየተዋደቁ ነው። ገስት ማነው ፔጅ ለማዘጋት ማለት ነው። ተጽዕኖ ግን እንደ ቀላል ነገር ልነግርህ አልችልም።
ጥያቄ በጥያቄ በጣም ነው ያጣደፏቸው ዛ መምህራን ማለት ነው። በገድላትና በድርሳናት በተአምራት በተባሉ መጽሐፍቶች ጉዳይ ቤተክርስቲያኒቱ በጣም ተናውጣዋል፣ በጣም ተናውጣዋል። አልጻፍንም ብለው እንዳይሉ በራሳቸው ማተሚያ ቤት በራሳቸው ሊቃውንት በራሳቸው አገልጋዮች ነው የተጻፉት። በገዳሙ በራሳቸው ማተሚያ ቤት ነው የታተመው። የኛ አይደሉም ብለው እንዳይሉአቸው የነሱ መሆናቸውን የመጽሐፉ ባለቤት እነሱና እነሱ ብቻ መሆናቸውን በደንብ መጽሐፍቶቹም ይናገራሉ። ራሳቸውም አልካዱ። እንዳይነጋገሩባቸው በጣም ብዙ ነውር አለባቸው። አይደሉም ብለው እንዳይክዷቸው የነሱ ናቸው። ደግሞ እንዳይነጋገሩባቸው አላምን አሏቸው። በእነሱ መታመን አደባባይ ላይ መታመናቸውን በእነሱ መጽሐፍቶች መታመናቸውን አልናገርም ብለው አሉ። በየጓሮ ግን እየሄዱ ይስሟቸዋል እነዚሁን መጽሐፍቶች ማለት ነው። ያን ቲክቶክ ላይ የሚሯሯጡት በሙሉ በጓሮ ይስሟቸዋል፣ አደባባይ ላይ ግን አይናገሩባቸውም፣ ያፍሩባቸዋል። አውደ ምረት ላይ ሲያገኟቸው ይተሻሿቸዋል። ሶሻል ሚዲያ ላይ ግን ወጥተው በእነዚህ መጽሐፍቶች ጉዳይ መልስ ለመስጠት ይከብዳቸዋል። እና ተጽዕኖ በጣም ስላለ ገብተው ለመናገር ሊከብዳቸው ይችል ይሆናል። ኤንወይ ካለ ግን እስኪ እንጠብቃለን። አዲሱ አዲሱ እንዴት ናቸው? ደህና። ከየት ቤተ እምነት ነው? አይ እኔ ፕሮቴስታንት ነው። አይ ደቡብ አፍሪካ፣ ደቡብ አፍሪካ እግዚአብሔር ይልህ። ይህንን ሀገር እንድጠላው ነው ያደርጉኝ፣ እንድጠላው ነው ያደርጉኝ። በእውነት ለሆሊዴ እንኳን እንዳልሄድ እንድጠላው ነው ያደረጉኝ። እዛ ያሉ ናቸው በጣም ይመጡና እኔ ፕሮቴስታንት ነኝ ይለኛል። ምን ልታርግ ትገባለህ? እኛ ጥያቄኛ እየጠየቅን ያለን ኦርቶዶክሳውያን ነው። ቢንዬም ለካ ደቡብ አፍሪካ ነው እዚሁ ድንጋይ እንዳይወረውርብኝ ካላት በእውነት ቢኒ፣ ኧረ ምከር ግን ቢኒ፣ በእውነት ነው እንጂ ከየት ነው እለዋለሁ። ፕሮቴስታንት ነኝ፣ ከዛ ቃልዎት ነኝ ይለኛል። ወገኑ ታዲያ ስለ ድርሳን ልትጠየቁ እኛ ጸበለ ማርያም ጠይቀን አንተ ቃልዎት ነኝ ትለኛለህ። መተ ታዲያ የኛው እኮ ነህ። ታዲያ ምን ልታርግ ትመጣለህ? እሺ ኪዳ ነው ኪዳ። እየሰማህ ነው? አሁን የገባው ሰው ኪዳ እስተማ ከየት ቤተ እምነት ነው? እንኳን ደህና መጣ። ኦርቶዶክስ። እሺ እንኳን ደህና መጣ። እሺ እታች ውረድ። እሺ ኦኬ። ሌላ እንደው ልናወራው ቅድም ዳንዬ እንዳለው እኛ ያልተረዳናችሁ ወይ ደግሞ መጽሐፍቶቻችን እንደዚህ ነው ብሎ የሚሉት አስተምሮቶቻችን እንደዚህ ነው ብሎ የሚሉት እናንተ ግን ትርጓሜው ስላልገባችሁ የእኛ መረዳት እናንተ ስላልደረሳችሁበት፣ ያው ብዙ ጊዜ በኦርቶዶክስ መነጽር በእኛ መነጽር እዩት ምናምን ብላችሁ የምትሉን አለና መነጽራችን እንድናስተካክል ምናልባት ከዚህ በፊትም በምናወራበት ጉዳይ ላይ በተሳሳተ መረዳት ነው እኛን የተረዳችሁን ወይ ቤተክርስቲያኒቱን የተረዳችሁት ወይ ገድላት ድርሳናቱን የተረዳችሁት ብላችሁ የምትሉ ሰዎች ካላችሁ መግባት ትችላላችሁ። በትክክል መረዳት የምትችሉ ማለት ነው መግባት ትችላላችሁ። በጌታ ዳንዬ ጋር ነው። ዳንዬ የሚዩት አድርገው። አንተ ጋር ድምፅ በጣም ይረብሻል። እንትኑ ኤኮ አለው ያ እሺ ከዛ ውጪ ያላችሁ ሰዎች አሁን አትምጡ። ሁለት ቦታ ነው ያለው ለኦርቶዶክሳውያን ነው። ኦኬ። እና መምጣት የሚችል ሰው ካለ መምጣት ይችላል። ሊጠይቀንም ይችላል፣ እኛም እንጠይቀዋለን፣ እሱም ይጠይቀናል። የግድ ተጠያቂ ብቻ አይሆንም፣ ይጠይቀናል። እሺ
ጎልድ ሌቭል አቤት ሰላም ነው ሰማል ይሰማላው ሰላም ናችሁ ሰላም ነው እግዚአብሔር ይመስገን ደህና ነን ከየት ቤተር ነው እሺ ከየት ቤተር ነው ኦርቶዶክስ እንኳን ደህና መጣ እንኳን ደህና ቆያችሁ ኢየሱስ ክርስቶስ ታሞ በቁስል ተመቶ በደዌ ተይዞ ጸበለ ማርያም የምትባል የናንተ ቤተክርስቲያን በስሟ ደቡብ ወሎ ውስጥ አንድ ገዳም ያላት እሷ ስታዝለው ፈወሰችው ኢየሱስ ክርስቶስን ይላል። ይሄን ትምህርት ታምንበታል? ታማሚው ኢየሱስ ክርስቶስ ነው። ፈዋሿ የናንተ ታቦት ነች። መቼ ነው ያዘለችው? እና ሰማህለን ከፈለክ ድምጹም ማለት ነው። አሁን እንግዲህ ገዳሙ ላይ በገድሉ የተገኘው ነው እንግዲህ ተረከልን ገዳሙን እያሳየ ያዛ ወታ ምናልባትም ያስተምረውም ወይም ገድሉን የደረሰው አካል ስላለ ኦርቶዶክስ አለሽ ማለት አይደለም። ማለት በዚህ ብዙ ባት ሰዓት ይሻላል ነው ገዳሙ የቤተክርስቲያን ይቷል እንዴ የኦርቶዶክስ አለ እን ሰው ማለት ቤተክርስቲያን አኮ ያውን ሰው ዳኒ አንተን ያስገባው ናትናኤል እታች ወረድ ወንድ ኦርቶዶክስ አይመስልም እታች ወረድ ገብተው ማይካቸውን ማይከፍቱ ምሎም እንቅልፍም ቢያለው ጎረምሳ እኛ ጋር መጥቶ መቀለጃ አይደለም። እሺ ጎልደን ምንድነው ያልከኝ? ገዳሙ የቤተክርስቲያኑ ነው አይደል ወንድሜ? ሰምተኝ ነው ይቅርታ ተናገር እውነቱን ነው የሚለው አይደለም? ስምህ ያው ስምህን ባይሆን እንግዲህ እውነቱን መናገር መልካም ነው። ገዳሙ የቤተክርስቲያኑ ደግሞ እውነት ነው። መጽሐፍ ቅዱስ እውነት ነው አይደለም? ነው ጥያቄ ጸበለ ማርያም የተባለችው ቤተክርስቲያን አዳምጠኝ። እሺ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሷ የሆነ ስርዓት፣ ህግ፣ መመሪያ አላት። ተረተኛል ምነው? እሺ አዎ። ነገር ግን አንድ መነኩሴ ወይም አንድ ቄስ ተነስቶ የሆነ ድርሰት ደርሶ እንደዚህ ቢል ቤተክርስቲያኗን ሙሉ ህጓን ሊወክል አይችልም። ልናወራ ከፈለክ አንድ ግለሰብ ነው ያልከኝ፣ ስርዓትና ህግ ብናወራ ደስ ይለኛል። ኦኬ አንድ ግለሰብ ነው ያልከኝ አይደል? አዎ ምናልባት ሊሆን ይችላል ነው። ያውን አላውቀውም፣ አንተ የምትለኝን አላውቀውም። እሺ አንድ ገዳምስ ቢሆን ገዳሙ ተጠሪነቱ ለማን ነው? ገዳም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ነው እኮ። ተጠሪነቱ ለቤተክርስቲያኒቱ ነው አይደል? ለምሳሌ አንድ ነገር ልንገር፣ ወይም ክሸት መልሰልኝ። ይሄንን እኔ ልክ እንደመለስኩልህ ሊሰሳት ይችላል። ይሄ ገዳም አስተዳዳሪ ሊሰሳት ይችላል፣ ካህን ሊሰሳት ይችላል፣ ቤተክርስቲያን ግን ትሰሳት። ስለ ግለሰቦች አይደለም የጠይቁ። ገዳሙ ተጠሪነቱ ለቤተክርስቲያን ነው አይደል? የሚመራው በአስተዳዳሪዎች ነው። ገብቷል አባባል? ገዳሙ ግን እኔ አሁን በመጀመሪያ ገዳሙን ማን ያስተዳድረዋል አይደለም ወንድሜ? ገዳሙ ተጠሪነቱ ለቤተክርስቲያን ነው አይደል? ኦርቶዶክስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው ተጠሪነቱ። ስለዚህ ገዳሙን ደግሞ እንዲያስተዳድር ደግሞ የተሾመ ቄሰ ገበዝ ወይ ደግሞ ቆሞስ አለ በዛ አካባቢ ላይ ማለት ነው። በቤተክርስቲያኒቱ ስም ቆሞሱ የሚሆን ቄሰ ገበዙ አስተዳዳሪው የሆኑ ሰው የማይገባ ትምህርት ካስተማረ ስህተት ነው። ስህተት መሆኑን ማን ነው የሚያርመው? ስህተት መሆኑን ማን ነው ተከታትሎ የሚደርስበት? ይሄ እኮ መጽሐፍ ቅዱስ ነው። ሁሉም ነገር እኮ የቤተ ክርስቲያን ራሱ እኮ ታውቃለች ስህተት መሆኑን። ከዚህ በፊት አንድ ምሳሌ ልንገር፣ የኔን አስጨርሰኝ። የአንተ ምሳሌ በኋላ ላይ ተነግረኛለህ። አንድ ግለሰብ ከዚህ በፊት የታገደ እንደዚህ አይነት ምሳሌዎችን ልነግር ፈልጌ ነው እንግዲህ ካለ እሺ ንገረ። ለምሳሌ ወንቅሸት ገዳም የሚባል አለ፣ የምታውቀው ከሆነ በስም ማለት ነው። አውቀዋለሁ። ስም መጥራቱ
እንዲገባህ ብዬ ነው እንጂ ማናገር አግባብ አልነበረም። እዚያ አስተዳዳሪ የነበረው ወንጭት ገዳም አባ ዮሐንስ የሚባለው ያው በጉድሯሙ ሰውዬ ማለት ነው። አዎ አይ ስለ ሰው ልጅ እንግዲህ ክብር መስጠትም ከሰው ስለሆነ ክብር መስጠት አለብህ። አንተንም አከብርሃለሁ። ጉድሯሙ ነው ያልኩት ጉድሮ ስላለው ነው ብራዘር። ከዛ ውጪ ምንም ሰው የሰውን ክብርነት አላጎደለም። ምንም ባለው ነው ያሁን ስለ ምንድን ነው መሰለህ ስለ ርሳችን ለማውራት ፈልጌ ነው። ያ እኔም የሰውን ክብር ስላልነካው ጉድሯሙ ሰውዬ ነው ያልኩህ ጉድሮ ስላለው ማለት። ለምሳሌ ምንድን ነው ሰውዬ እኔም እንዳንተ ልጥራውና የራሱን ስዕል ቤተክርስቲያን ላይ እንዲሰግዱለት ሲሰራ ተብሎ ተከሶ ነበረ። እንደዚህ አይነት ነገሮች አሉ። ምንድነው ያደረገችው ቤተክርስቲያን ወይም ደግሞ በዚህ አካባቢ ያሉ የበላይ ኃላፊዎቹ ጳጳሳት ማለት ነው ከአገልግሎት እስከ ማገድ ደረጃ ድርሰውታል። እሱ አደረገ ማለት የወንቅ እሸት የቤተክርስቲያን እንትን ተቆመ ማለት አይደለም። ቤተክርስቲያን ራሷ የምትመራበት የራሷ እንዳላት አንተም ታውቃለህ ይመስለኛል። ለምሳሌ ፕሮቴስታንት ራሷ የምትመራበት የራሷ ህግ የራሷ ስርዓት አላት አይደል? አንተ ብትሰሳት ፕሮቴስታንት ይሰሳታል ብዬ መነሳት አልችልም። አንተ ብትጽፍ የፕሮቴስታንት እምነት ተከታዮች እንደዚህ እንደዚህ አሉ ብዬ ማለት አልችልም። የራሳቸው የግላቸው አመለካከት ነው ያ ሊሆን የሚችለው ማለት ነው። ተረድተኛል? አዎ የተረዳችሁ ይሁንላችሁም። ስለዚህ ቤተ አሁን አንተ መቃወም ከፈለክ ወይም ደግሞ ጥያቄው ማቅረብ ከፈለክ ቤተ ክርስቲያን አምናበት ነው ወይ እንደዚህ ያደረገችው የሚለውን ጥያቄ ብታቀርበት ትክክለኛው ነገር ደስ ይለኛል። እሺ አባ ዮሐንስ የተባለው የወንቅ እሸት ገዳሙ መነኩሴ ምን ስላደረገ ነው ቤተ ክርስቲያን አሁን አውግዘዋለች? እሱ አሁን የደብሩ አስተዳደር አይደለም? አሁን አስተዳዳሪ ነው። ስህተቱን አምኖም ሊሆን ይችላል። ቀኖናውን ተቀብሎ ይመለሳል። ያም ሰው ነው እና ይሰሳታል። በቀኖና ውስጥም አልነበረም። ለምንድነው ወሻሸው? አልነበረም አለ። ውሸት ነው የተባለብኝ ነገር ክሱም ትክክል አይደለም ብሎ እኔ የሰማሁትን ነው። እርግጠኛ አይደለሁም። አልነበረም። ስለዚህ ቀኖና ተቀብሎ ለምሳሌ የነገርኩ ጥፋቱን አምኖ እንደዚህ አይነት በጣም እንደዚህ አይነት ይኸውልህ፣ ስማኝ፣ እንደዚህ አይነት ብዙ አሉ። በራሳቸው አመለካከት የሚጽፉ በራሳቸው አመለካከት ገዳሙን እኔ ብቻ በራሴ ልምራ የሚሉ ብዙዎች ሊኖሩ ይችላሉ። ግን ገዳሙ ስህተት ነው እምነቱም ስህተት ነው ብሎ መናገር አግባብ አይደለም ለማለት ፈልጌ ነው። ገብቷል? መጻሕፍትም እኮ በራሳቸው ያልተማሩ ሰዎች ሊጽፉ ይችላሉ። ኦኬ፣ አሁን ከጠየቅኩህ ውስጥ ወጣህ ማለት ነው። ስለዚህ አይደለም ለምን መሰለህ ተናገር። ለምን አታስወራኝ? እኔ ሳወራ እኔ እኮ ማይኬን ሚውት አድርጌ የምሰማህ የምትናገረው እውነት ስለሆነ አይደለም። ያው ሀሳብህን ጨርስ ብዬ ነው። ግን እኔ ጥያቄ ልጠይቅህ ስል ለምን በእኔ እኔ ስናገር አንተ መናገር ትጀምራለህ? ወይ ሀሳብህን ጨርሰውና ደቡብ ጎንደር ወንቅ እሸት ገዳም ጋር ሄድክ፣ አባ ዮሐንስ የተባለው። ይቅርታ በጣም አኑን ታሶራኛል። ችግር የለም። አይ ይቅርታ፣ ይኸውልህ ጥያቄህን በምን ምክንያት በምን መሰረት እንድታደርግልኝ ይፈልግ መሰለ አንድ ቦታ ላይ እኔ ጥያቄ ላድርግልህ። አንተ በፈቀድከው መሰረት ነው እኔም ጠይቀህ። ይሄ እኮ ማለት ምን ማለት እንደሆነ ታውቃለህ? አንተ ምንም ጥያቄ እንኳን በአግባቡ መጠየቅ የማትችል ሰው ነህ። ጥያቄውን እኔ ልስጥህና እኔ የሰጠሁን ጥያቄ በአንተ እሺ፣ ጠይቀኝ በቃ ችግር የለም። ምን እያልከኝ ነው? በአንተ አፍ የኔን ጥያቄ በአንተ አፍ ውስጥ ልክተትና እኔም እንደምፈልገው እኔን ጠይቀኝና መልሱን እኔ ልስጥህ እያልከኝ ነው? እንደዚህ ፌር አይደለም። ታዲያ ካልሆነ ጥያቄውን እኔ እንደምልህ አድርግልኝ አይባልም። እንደዛ ከሆነ በእኔ አፍ ውስጥ የአንተን ጥያቄ አስቀምጠህ እኔ አንተን ጥያቄ እንድጠይቅልህ አትፈልግ። እኔ የራሴ ጥያቄ እንደዚህ ተረድተው ከሆነ ይቅርታ፣ በጣም ሙሉ ሰው ነኝ እኔ። ያው እና ወንድማችን ሎክ ጠይቀኝ። አንድ ግለሰብ የሚጻፈው ቤተክርስቲያኒቱም የተቀበለችው ይሁን ማለት ነው። ያ ግለሰብ እንደዚህ አይነት ትክክል ያልሆነ ነገር ሲጽፍ በገዳሙ ስም ወይ በቤተክርስቲያኒቱ ስም ሲጽፍ የትኞቹ የቤተክርስቲያን አባቶች ደርሰውበት ነው? ለምሳሌ አሁን የወንቅ እሸት ገዳሙን አነሳህ። አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ እየተባለ ይዘመርለታል። ትክክል አይደለም። ልክ ነህ። ትክክል አይደለም። ትክክል አይደለም። እኔም አልቀበለውም። እሺ፣ ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ ተብሎ ይዘምራል። ደግሞ እሱስ ትክክል ነው? እንደ ቤተክርስቲያናችን ትክክል ነው።
የአባ ዮሐንስ ሲሆን ትክክል አይደለም፣ የአቡነ ተክለ ሃይማኖት ሲሆን ትክክል ነው። ዶሚኖ አንተ ነው። ላስረዳ እችላለሁ። ለምን ብለህ ብትጠይቀኝ ደስ ይለኛል። ኦኬ፣ ይሄው ኦኬ። ለምን እስኪ ለዮሐንስ ለወንቅ እሸት ገዳሙ ሲሆን ትክክል የማይሆንበት፣ ለቲሳው ተክለ ሃይማኖት ሲሆን ወይ ለደብረ ሊባኖስ ተክለ ሃይማኖት ሲሆን ትክክል የማይሆንበት አንዱ በህይወት ስላለ አንዱ በህይወት ስለሌለ ነው ወይስ ምንድን ነው ምክንያቱ? በጣም ጥሩ ጥያቄ ነው ስለጠየቀኝ አመሰግናለሁ። በቤተ ክርስቲያናችን ህግና ስርዓት መሰረት ቤተ ክርስቲያናችን ቅዱስ ብላ ወይም ደግሞ ጻድቅ ብላ ክብር የሰጠቻቸው ብዙ ቅዱሳኖች አሉ፣ በእኛ በቤተ ክርስቲያናችን ህግ መሰረት ማለት ነው። ያም ደግሞ ከመጽሐፍ ቅዱሳዊ ይዘት እንጂ ዝም ብለን አንስተን አይደለም እንደዚያ የምንለው። አያይዝልን ከመጽሐፍ ቅዱሳን ቅዱሳን ደግሞ በአንድ ዘመን ብቻ የሚፈጠሩ አይደሉም። አያይዝልን ከመጽሐፍ ቅዱስ አኳያ ቅዱስ የተባሉበትን መስፈርቱን ይህን መስፈርት ስላሟሉ ነው እንደ መጽሐፍ ቅዱስ ይህን መስፈርት ስላሟሉ ነው ቅዱስ ብላ የሾመቻቸው። አባ ዮሐንስ ደግሞ ቅዱስ ተብሎ የማይባልበት በዚህ በዚህ ነው ብለህ እስኪ አነጻጽረኝ። ለሁለቱም አንድ አይነት መዝሙር የተዘመረው ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ ብለው የሚዘምሩትን አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ ብለው ዘምረዋል። መዘምራኑም ህዝቡም ሰግዶለታል። ስዕሉም እንደ አዳኝ ስዕል ተደርጎ ከሌሎቹ ከማያድኑ ስዕሎች ጋር ተርታ አብሮ ተሰልፏል ማለት ነው። ትክክል ነው። በጣም መረጃው በትክክለኛ ደርሰዋል። አሁን ቤተክርስቲያን ለሳቸው ያላደረገች ከአንተ በፊት በደንብ አውቀዋለሁ። እውነቱን ልንገር፣ ጎበዝ አደንቅሃለሁ። በዚህ አንተ እውነቱን ተናገር ነህ ማለት ነው። ለአባ ዮሐንስ ያልተሰጠበት ምክንያት አንደኛ ራሳቸውን በቤተ ክርስቲያናችን በእኛ ቤተ ክርስቲያን ራስን ቅዱስ ነኝ ብሎ ማለት በጣም የተከለከለ ነው። አባታችን አቡነ ተክለ ሃይማኖት እኔ ቅዱስ ነኝ ቅዱስ በሉኝም አላሉ። በነገራችን ላይ እንደዚያ ብለው አይደለም እኛ ያልናቸው። ነገር ግን ልክ እንደነ ቅዱስ ጳውሎስ ሐዋርያ ስለነበሩ ለነፍሳቸው ስለተጋደሉ እኛንም ምሳሌ ስለሆኑ ቅዱስ በሏቸው ብላ ቤተክርስቲያናችን ሕግ ሰርታልናለች። ለዚያ ነው እንጂ ቅዱስ ካላላችሁኝ ሙቼ እገኛለሁ ብለው አይደለም የሞቱት እሳቸው። ይህን ከግምት ውስጥ ማስገባት መቻል አለብህ። አይ እሳቸው ለምን ተባሉ ብቻ ብሎ ማለትም አግባብ አይደለም። ለምን ብትለኝ በመጽሐፍ ቅዱሳችን ውስጥ ብዙ ቅዱስ የተባሉ ሰዎች አሉ። ቅዱስ የተባሉትን ደግሞ ነፍሳቸውን ለእግዚአብሔር ራሳቸውን ለእግዚአብሔር ስላስገዙ ለእኛም ለክርስትናም ምሳሌ ስለሆኑ ትምህርት ስለሆኑን ቅዱስ ብለናቸዋል። አላልናቸውም? እነ ቅዱስ ጴጥሮስን፣ እነ ቅዱስ ዮሐንስን፣ እነ ቅዱስ ማቴዎስን ብለናቸዋል። አይደለም እንዴ? ወንጌልን ስለጻፉልን፣ ወንጌልን ስላስገኙልን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ስላላቸው እኛም እነሱን ቅዱስ እንላቸዋለን። አቡነ ተክለ ሃይማኖትም ስለ አቡነ ተክለ ሃይማኖት የምናወራ ከሆነ በህይወታቸው ብዙ ታሪክ አለ። ምናልባት ትልልቅ ፓስተሮችም ታሪካቸውም የሚያውቋቸው ይመስለኛል። ታሪካቸው ውስጥ ፓስተሮች ሁሉ ጭምር ሳይቀር የሚያውቁት ታሪክ ካለ ስም ማንሳቱ አግባብ አይደለም። ያው ሶሻል ሚዲያ ስለሆነ ይሄ ነው አይደለም፣ ችግር የለም። ያው ታሪክ ሚያቅ ታሪክ ስታቅ ያው ሌሎችንም እንኳን በዚህ በእምነት ውስጥ የነበሩ ሰዎች ይልቅርና እምነት ውስጥ ያልነበሩም ደግ ደግ የሰሩ ሰዎች በጎ ነገር የሰሩ ሰዎች እኮ ይመሰገናሉ፣ ለትምህርት ይጻፋሉ። አይደለም እንዴ? እስኪ አቡነ ተክለ ሃይማኖትን ያው አቡነ ተክለ ሃይማኖትን ኢቨን እንደው ፓስተሮች ሁሉ ብለህ ስላልክ ያ ፓስተር ምን ብሎ መሰከረ ስለ አቡነ ተክለ ሃይማኖት? ቅድም ደግሞ ምንድን ያነሳው ለምሳሌ አንድ ነገር ልንገርህ እስቲ። እንደው ከአቡነ ተክለ ሃይማኖት እንውጣና ደግ የሰራ ፓስተር እኮ ይኖራል። እኔ ማቀዋለሁ ለምሳሌ። ኖ ኖ ኖ፣ እኔ አሁን ለምን እንወጣለን? አሁን እያወራን ያለ ነው ስለ አቡነ ተክለ ሃይማኖት። ቆይ ስለ አቡነ ተክለ ሃይማኖት ሚዛናዊ ለመሆን ብዬ ነው። ይቅርታ፣ ሚዛናዊ ለመሆን ብዬ። ችግር የለውም፣ የፓስተሮቹን ተወው፣ ችግር የለውም። አቡነ ተክለ ሃይማኖት ግን ቅዱስ ተብሎ፣ ምክንያቱም የትኛውን ፓስተር እንደ አቡነ ተክለ ሃይማኖት ቅዱስ ተብሎ ታቦተ ሕግ ተቀርጾለት ቀን ተሰይሞለት የሚመለክ
የሚሰገድለት የሚታጠንለት የሚሰዋለት ማንም ፓስተር የለም። ስለዚህ እነጽጽሮሹ ተገቢ አይሆንም። እኛም እንደዛ ማናደርግ ሜቱንም ይሄ እግዚአብሔር መለኮታዊ ተአምራት በእጆቻቸው ተነግራችን ላይ ልጨርስ አታቋጣይ ልጨርስ ይቅርታ ሜቱንም ይሄ መለኮታዊ ተአምራት በእጃቸው ቢደረገኛ በክርስቶስ ኢየሱስ ስም አምነው በደሙ የተቀደሱ ቅዱሳን ተብለው ይጠራሉ። እኛም ቅዱሳን ተብለን እንጠራለን በኢየሱስ ክርስቶስ በማመናችን የዘላለምን ህይወት በማግኘታችን እግዚአብሔር ልጆች ስለሆነን ማለት ነው። ቅዱሱ ቃል እንደዛ ነው ብሎ የሚለን ግን አቡነ ተክለ ሃይማኖት ቅድም ምናልክ እንደ ቅዱስ ጳውሎስ እንደ ሐዋርያው እየተዘዋወሩ ወንጌል ስለሰበኩ ብለህ ስትል ሰምቻለሁ። አቡነ ተክለ ሃይማኖት የት የት አካባቢ ላይ ወንጌል ሰብኳል? የሰበከውስ ወንጌል ምን እያለ ነው? ወንጌልስ ስለማን ነው የሰበከው? እስኪ እንደው የምታውቀው ነገር ካለ። በጣም ጥሩ ነው። እኔ አሁን ይሄ ነው አልልም፣ ገድላቸውና ታሪካቸውን ማንበብ ብታነብ ይሻላል ብዬ ነው። እኔ ገድሉን እኮ አንብቤ ነው የምጠይቀህ፣ እንደው ምናልባት የምታውቀው ካለ ማለት ነው። እኔ አንብቤ ነው፣ እውነቴን ነው ብዬ የምልህ አንብቤ ነው። አንድ አይደለም ሁለት ገድል እጃቸው ላይ አለ፣ የአቡነ ተክለ ሃይማኖት ማለት ነው። ሳላነብ አልጠይቀህም። እና አልሰበኩም አላስተማሩም ነው የሚልህ ገድሉ? አንዳችም ቦታ ላይ የሰበኩት ስብከት የለም። የሰበኩት ስብከት ካለ ያ ክፍል ላይ ምን ብለው ነው የሰበኩት ብሎ የሚለውን አብሮ ማየት ይቻላል። እንደው ግን ለክርስትና ነው እሱን እኮ ነው እሱን እንድንነጋገር ነው ብራዘር። እንደው ግን ኤርሚያስ ዝም ብለህ ነው የምታወራው ወይ ጥላቻ ስላለብህ ወይስ ወይ ምናምን ነገር ብለህ እንዳትለኝ አልልህም። ችግር የለውም። ላሳይህ፣ ቆይ ወንድሜ ላሳይህ። እኔን አንበበው ብለህ መጋበዝህ ተገቢ ቢሆንም ይታያል አይደል? ይሄ የሚለው እሺ፣ ገድለ ተክለ ሃይማኖት ማንበብ ትችላለህ። ራስ ገድለ ተክለ ሃይማኖት ይላል አይደል? ይታያል። እሺ እሺ። እና መጽሐፉን አንበበው ብለህ እኔን ከምትጋብዘኝ እኔ አንብቤው ነው የምጠይቀህ። ይሄ በብፁዕ ወቅዱስ አቡነ ጳውሎስ የፕትርክና ዘመን የተሳተመ ገድለ ተክለ ሃይማኖት ማለት ነው። ኦኬ ይሄ በትንሳኤ ዘጉባኤ ማተሚያ ቤት የታተመ በጳጳሱ ፍቃድ የታተመው ማለት ነው። በቤተ ክርስቲያን ውስጥ አሁንም ጭምር አገልግሎት እየሰጠ ያለ ማለት ነው። ይሄ ደግሞ በገዳሙ የታተመ ማለት ነው፣ ገድለ ተክለ ሃይማኖት። ስለዚህ ሁለቱም መጽሐፍ ነው ያለኝ። ይሄ ደግሞ አሳታሚ ይታያል። አሳታሚው ደብረ ሊባኖስ አቡነ ተክለ ሃይማኖት እንዳይታየን ይታየኛል። አንድነት ገዳም ይላል ደብረ ሊባኖስ። ያው ያለ ገዳሙ ፍቃድ ማሳተም ሆነ ማባዛት በህግ የተከለከለ ሁለቱም የቤተክርስቲያኒቱ መጽሐፍት ሁለቱም ስለ አቡነ ተክለ ሃይማኖት ነው የሚናገረው። እና እኔ አሁን አንብቤ ነው አሁን ዝም ብሎ በደም ሳሳው አቡነ ተክለ ሃይማኖት ወንጌል በኢትዮጵያ ውስጥ ሰብከዋል ምናምን ነገር ብሎ የሚለው ወንድሜ ወንድሜ ስለ እሳቸው ታሪክ ይናገራል ተብሎ የተጻፈው መጽሐፍት አይደል እንግዲህ ዋናው ምስክር። አንዲትም ቦታ ላይ ወንጌል ስለማን እንደሆነ የሰበከው ቦታ ላይ የለም። ሰውየው ፖለቲከኛ ሰው ነው። እውነቱን እንነጋገር ከመጽሐፉ ላይ አዎ ብራዘር፣ አሁን ገልጬ አሳያለሁ። ፖለቲከኛ፣ አደገኛ ፖለቲከኛ የሆነ ዘረኛ የሆነ ሰው ነው። ከፖለቲከኛም አልፎ ዘረኛ የሆነ ሰው ነው። ዘረኝነቱ በምንድን ነው? የሸዋውን ይኩኑ አምላክ የተባለውን ሰው የሰለሞን ስርወ መንግስት በላስታና በላሊበላ አካባቢ ላስታና ላሊበላ አካባቢ ባለው የአገው ብሔረሰብ ተወላጅ በሆነው ንጉስ ዘእምልኩን በተባለ ሰው እጅ ተይዞ ነበር። የዛግዌ ስርወ መንግስት የሚባለው ማለት ነው። የዛግዌ ዳይናስቲ እንዲወድቅ እና መንበረ መንግስቱ ወደ ሸዋ እንዲመለስ ጦርነቱን ከቀሰቀሰ ጦርነቱን ካስፋፋ ጦርነቱን እንዲደረግ ከመራ ሰው አንዱ ይሄ ሰው ነው። እስኪ ያወጣና አሳየኝ እንደዚህ የሚል ቴንክ ዩ። ጦርነት አስፋፍተዋል የሚል ካለ እንግዲህ እኔም ተሳስቻለሁ ማለት ነው። ኦኬ እንግዲህ ሁለት እና ሶስት ምዕራፍ ልናነብ ነው። አነባዋለሁ እንደው ቢያንስ
Okay, takatatale. Okay, Abba, is this crystal on that, Johnny? Can you bring it pen, please? And a pen or pencil. Anything. Thank you, Abati. Okay, Ingedi, get Zatana sost, get a letter Kalaimanut, Miraf, I suggest. Happy couple of Solohana, and a bolo ale. When Gels are Baketa Valesoye, many a half political yand and a barana, but political cost, Junas Gabuto, Negastat, Canagastat, and Digada Delua Drugo, ye Zagwe's Roman Gisten. የዛጎይ ዳይናስቲ እንዲወድቅ ከአገው በረሰብ እጅ ላይ ተነጥቆ ወደ ሸዋ እንዲመጣ ያደረገ ዘረኛ የሆነ ሰው መሆኑን ላሳይ ያው በገድሉ ላይ ማለት ነው 26 ነሽ ክቡር አባታችሁ እኔ አባታችን ቢያለው አባታችሁ ተክለ ሃይማኖት በሚያስተምርበት ዘመን በዚያ ኑራት 333 ዘመን ያህል ከድል አድ እጅ የእስራኤል መንግስት ከሄደች በኋላ ከብዙ ዘመን በኋላ በሐምሌ በሰባት ቀን እግዚአብሔር በአባታቹ በተክለ ሃይማኖት ለመና መንግስት ከዛጉዌ ዛጉዌ ዳይናስቲ ማለት ያአገው ብሔረሰቦች ውስጥ የነበረ በላስታና ላሊበላ አካባቢ ላይ የነበሩ ያአገው ብሔር ተወላጆች ማለት ነው። አሁን ደግሞ ጎጃም ውስጥም አሉ ወደ ዳንግላና ኮሶበርና ምን አካባቢ ላይ ያሉት ማለት ነው። ከዛጉዌ ወገን ለእስራኤል ወገን ለሚሆን ለይኩኑ አምላክ መለሰ ከማ ከዛጉዌ ወገን ለይኩኑ አምላክ መለሰ ይኩኑ አምላክ የሸዋ ሰው ነው ይሄኛው ግን ዛጉዌ ዳይናስቲ ላስታና ላሊበላ አካባቢ ላይ ነበረ ነው። ኦኬ ከዚህም ቀጥሎ ስሙ በከበረ በአባታቹ በተክለ ሃይማኖት እጅ የተገኘች የነገስታቱን ታሪክ እንጽፋለን። በስራ ሁሉ ፍጹም የሆነ የመላእክት ወገን የሚሆን በክፉ ነገር የጸኑ አጋንንት እነሱ ሊዋጉት የማይቻለው ከማን ወገን የሚሆን ይላል? በስራ ሁሉ ፍጹም የሆነ የመላእክት ወገን። አቡነ ተክለ ሃይማኖት የመላእክት ወገን ነው አይደለም? ጨርስልኝ አንብበውና ጨርስ። አዎ ለሄር ነው። አዎ ግን አይ እግረ መንገዱ ነው ቢል የመላእክት አዎ የመላእክት ወገን ብሎ አብራራቱን ተወውና መጻፉን አንብብል። ኋላ ላይ እናብራራ። አይ ነው እያብራራው ነው ማንበል። ሚዩት አድርገው እያብራራው ነው ማንበል። እያብራራው ነው ማንበል። ምን ያህል በዘመንኛው ወጣቶች ምን ያህል እንደሚያካብድ የገድሉ ጻፊ ምን ያህል እንደሚያካብድ ለመንገርም ጭምር የመላእክት ወገን ነው ይላል። ስንጠይቃቸው ደብረ ማነው እቲሳ ተክለ ሃይማኖት እናትና አባቱን ይናገራል። ከዛ ደግሞ የመላእክት ወገን ነው ይላል። እሺ የሚሆን በክንፍ የሚወርጹ ሊዋጉት ያልተቻለው ልመናው በረከቱ ሀገራችን ኢትዮጵያን በነጻነት አይጠብቃት። ምክንያቱም መጠበቅም ስለማይችል ማለት ነው። መጽሐፉን እንዳላታነበው ምን አይ ለምን ውሸትን እያፈረስኩ ነው? ውሸትን እያፈረስኩ ይታያል። አንተ አንብብ። አይጠብቅም። ጠብቆም አያውቅም። ሀገሬን ኢትዮጵያን የሚጠብቅ እግዚአብሔር እንጂ አንድ ፖለቲከኛ ሰው ነው እንደሚጠብቅ? አይጠብቅም። በጸሎቱ ነው የሚል በነገራችን ላይ በጸሎቱ በምንም ይሆን ጠብቆ አያውቅም ብራዘር። እሺ ካልክ እንግዲህ ካሜራ ስለከፈትኩ አንተ ማለት እልመነኩን የሚባል አንድ ንጉስ ነበር። ይሄ ንጉስ ነው የዛጉዌ ዳይናስቲ። አዎ ለማከኑን ነው። አዎ ለማከኑን እኮ አዎ ለማከኑን የሚባል ባስታክላን ፖብዬ ነው። ችግር የለም ችግር የለም። ቴንክ ዩ ስላረምከኝ። ለማከኑን የሚባል አንድ ንጉስ ነበር። ይሄ ሰው ነው የዛጉዌ ዳይናስቲን ይመራ የነበረው። ለማከኑን ማለት ነው የሚባል አንድ ንጉስ ነበር። እርሱም የጻድቁ ንጉስ የላሊበላ ልጅ የተባረክ ነው ይላል። ጥሩ ይኸውም ከዛጉዌ ወገን ነገስታት አንዱ ነው። አንዱ እሱ ነው ይላል። እግዚአብሔር በዳዊት ወገኖች ላይ በተቆጣ ጊዜ የዳዊትን መንግስት ለነዚህ ለዛጉዌ ልጆች ሰጥቷቸው ነበር ይላል። ውሸት ሁለት ልንለው እንችላለን። የዳዊትን መንግስት እግዚአብሔር ለማንም ሰጥቶ አያውቅም። አልሰጠም። እመጣለሁ። እሺ ለማንም ሰጥቶ አያውቅም የዳዊትን መንግስት እግዚአብሔር። የፈለገ የዳዊት ልጆች እንኳን ቢያስቆጡት ለማንም ሰጥቶት አያውቅም መንግስቱ ማለት ነው። መንግስቱ ለኢየሱስ ክርስቶስ የተጠበቀ መንግስት ነበረ። መልአኩ ቅዱስ ገብርኤልም ለድንግል በነገራት ጊዜ የአባቱ የዳዊትን ዙፋን ይሰጠዋል ብሎ ነግሯታል ለድንግሊቱ። ስለዚህ በአባቱ በዳዊት ዙፋን ላይ መጥቶ የሚነግስ ንጉስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንጂ ለኢትዮጵያ ዛጉዌዎችም ለይኩኑ አምላክ ዳይናስቲ አልተሰጠም። እንደዚህ እያፈራረስኩት ነው የሚሄደው። የዳዊት መንግስት ለማንም አልተሰጠም።
ለዛጎዬ ልጆች ተሰጥቷቸው ነበር ብሎ ያለው ውሸት ነው። ኦኬ መልአኩ ቅዱስ ገብርኤል ለድንግል የተናገረውን እያሰባችሁ ወገኖች። ኦኬ ይህም እልመ ክኑን ነክሶ ሳለ ከቤት ውስጥ ዶሮ ተነስቶ ጮኸ፣ የኔን ራስ የበላ ይነክሳል፣ የዳዊትንም መንግስት ይወርሳል፣ በዓለምም ነክሶ ይኖራል፣ መንግስቱም ወደ ሌላ አይሄድም እያለ ሶስት ወር ያህል እንደዚህ እያለ ሲጮህ ሰነበተ። ማ ዶሮ። ይህን ሁሉ የሚያወራው ማ ነው? ዶሮ ተነስቶ ጮኸ ይላል። ከቤት ውስጥ ከመኳንንቶቹም ከመሳፍንቱም ከወዳጆቹም ከካህናትም ከመጽሐፍት አዋቂዎችም ውስጥ ከንጉሱ በቀር የዶሮውን ጩኸት ትርጓሜ የሚያውቅ የለም ነበር። ንጉሱ ብቻ ነበር የሚያውቀው። ንጉሱም ፍርሃት እንቅጥቅጥ አደረበት። እንደዚህም እየፈራ ተቀምጦ ሳለ ክቡር አባታችሁ ተክለ ሃይማኖት መጥቶ በታላቅ ግርማ በከተማው ገባ። ለንጉሱም የአባታችሁ የተክለ ሃይማኖት መምጣት ቤተሰቡ ነገሩት። እጅግም የከበረ ሁለንተናው ፈጽሞ የሚያስፈራ አንድ መነኩሴ ከከተማህ ገብቷል፣ የልቦናህን ሐዘን ሁሉ ንገረው አሉት። የልቦና ሐዘን ለእግዚአብሔር መነገር ቀርቶ ለተክለ ሃይማኖት ንገረው ብለው ንጉሱን ነገሩት ነው። ይህንን በነገሩት ጊዜ ሚዩት አርገ ውሾች አሉ አንተ ሚዩት አርገ አረ ሚዩት አድርገው እንደ የዶሮቹ የዶሮ አጥማት ይላል የውሾቹ አይደል? ታው ያርጋ ቴንክ ዩ እንሰሶቹ ከጮሁ። እሺ ይህንን ምክንያቱም እዚህ የዶሮዋን ሚዩት አድርገው ይፈልግ እንደ የዶሮዋን ጩኸት ይተረጉም አለ የውሾቹን ማን ይተረጉማል? ሚዩት አድርገው ተርጓሚ አተ እንዳንቸገር ብዬ ነው። ዶሮ እንትን ውሾቹን ሲጮሁ የውሾቹን ጩኸት ትርጓሚ ማን ይተረጉማል? ይህንንስ ንጉሱ ብቻ ነው የሚያውቀው ብሏል። ከዶሮ የዶሮዋን ጩኸት ትርጓሚ የሚያውቅ ንጉስ ነበር ይላል። ውሾቹ ምን እያሉ እንደሆነ ስላልገባን ተርጓሚ እንዳያስፈልገን ብዬ ነው እግረ መንገዴን። ይህንንም በነገሩት ጊዜ ከከተማ ገብቷል የምትሉ መነኩሴ ወዴት ነው አላቸው። ከሰራዊት አበጋዝ አለቃ ቤት አለ አሉት። እርሱም ዘልመክኑ ቤተሰቡን የነገሩትን መልስ ሰምቶ ሰራዊቱን፣ መኳንንቱን፣ መሳፍንቱን አስከትሎ ወደ አባታችሁ ወደ አቡነ ተክለ ሃይማኖት ሄደና ከፊቱ ወድቆ እጁን እግሩን ሳመ። ክቡር አባታችሁ አቡነ ተክለ ሃይማኖት ፈጥኖ ከወደቀበት አነሳው። ደስም ብሎት አክብሮት ተቀብሎት በአንድነት ተቀመጡ። ነገራቸውንም ይነጋገሩ ዘንድ ሰው ሁሉ ከፊታቸው አስወገዱ። ያው ብቻ ለብቻ ንጉሱና እሱ ብቻ እንዲነጋገሩ ማለት ነው። ንጉስ ዘእልመ ክኑን የዶሮውን ጩኸት ነገር የነገሩንም ትርጓሜ ነገረው። ለማ ለአቡነ ተክለ ሃይማኖት። ንጉሱ ብቻ ነው የዚችን ዶሮ ጩኸት ትርጓሜ የሚያውቅ። እዛ ለአቡነ ተክለ ሃይማኖት ነገረው። እኔ በዙፋኔ ላይ ተኝቼ ሳለው ምን በዙፋኔ ላይ ተኝቼ ትሳለ? በዙፋን ላይ ይተኛል እንዴ? ዙፋን ትቀመጥበታለህ እንጂ አትተኛበትም። እሺ፣ በዙፋኔ ላይ ተኝቼ ሳለው እንቅልፋም ቢጤ ነው ማለት ነው። በተቀመጠበት ይተኛል። በመንፈቀ ሌሊት ከእንቅልፍ ነቀው። የዶሮ ጩኸትም ከነ ትርጓሜው ሰማው። ሌሎች ግን አያውቁትም። አባቴ የዚህን ነገር እንኳን ንገረኝ፣ እኔ ይህንን ነገር ፈጽሞ መረዳት አልተቻለኝምና። እንዴ ተረድቼዋለሁ አላለም እንዴ? አሁን ተክለ ሃይማኖትን ሲያገኝ የምን ትርጓሜ እንደገና ንገሩኝ ብሎ ማለት ነው። የዶሮ ጩኸት ትርጓሜ ንጉሱ ከነፍቼው አውቄያለሁ ብሎ የለ እንዴ? የምን መቅለስለስ ነው? ውሸት መሆኑን በዚህ ነው የምታውቁት ወገኖች። ይኸው ልብ ብላችሁ ስሙ። አባቴ ብሎ ያለው አቡነ ተክለ ሃይማኖት ነው። የዚህን ነገር እንኳን ንገረኝ፣ እኔስ ይህ ነገር ፈጽሞ መረዳት አልተቻለኝምና። ሌሎች ሰዎች ናቸው እንጂ ያልተረዱት እኔ ተረድቼዋለሁ ሲል አልነበር እንዴ? ውሸት ነው። ምክንያቱም ምንድን ነው የነገሩ ስልት እንኳንስ ምንድን ነው እያለ ንጉሱ ዘእመልክኑን በልመና ቃል እንዲህ ባለው ጊዜ ክቡር አባታችሁ ተክለ ሃይማኖት እንዲህ ሲል መለሰለት። ከዚህ ቀደም ያልተደረገ ወደፊትም የማይደረግ የሚያስጨንቅ ነገር ጠየቀኝ ብሎ መለሰለትና
በማድነቅ አንድ ሰዓት ቆየ። ማ ተክለ ሃይማኖት ለጠየቀኝ ነገር ስለጠየቀኝ ነገር ስማ ልንገርህ ብሎ ነገር ጀመረ። ያ ዶሮ የእኔን ራስ የበላ መንግስት ከወገኑ አይታጣም እስከ ልጅ ልጅ ይነክሳል ብሎ እንደተናገረ ፈጥነህ ዶሮውን ይዘህ አርደህ ራሱን ብላው አለው። አቡነ ተክለ ሃይማኖት ማለት ነው። አርደህ የዶሮውን ራስ ብላው ብሎ ተክለ ሃይማኖት ለንጉሱ መከረው። ንጉስ ዘእልመክኑን ያን ጊዜ ተመልሶ ወደ ቤተ መንግስቱ ገባና ደሊላዊት የምትባል ገረዱን ጠራት። ይህችውም ከአገልጋዮች ሁሉ እጅግ የከበረች ናት። ከቤቴ ውስጥ ዘወትር እንዲህ እያለ የሚጮኸውን ዶሮ ይዘሽ አርደሽ ፈጥነሽ አዘጋጁ እንድበላውም እንድመገበውም አላት። አርደሽ ፈጥነሽ አዘጋጁ፣ ያው በኢትዮጵያ ኦርቶዶክስ ቤተክርስቲያን ሴቶች ማረድ ይችላሉ፣ ወንድ በሌለበት ነው ሊያርዱ የሚችሉት የሚባለው ነው። ወንድም ባለበት ንጉሱ ራሱ ገረዲቱን አዘዛት፣ አረደች፣ በላች ማለት ነው። አርዳ እንድታበላው ጠየቃት፣ ነገራት። ከዚያም ከዶሮ አጠገብ ያላንቺ ሌላ ሴት አትቅረብ፣ ተሰውረሽ አድርጊው እንጂ ሚስጥሩ ረቂቅ ነውና ለማንም አትግለጭ አላት። ይህንም በተናገራት ጊዜ ፈጥና ተነስታ ይዛ አረደችው። እና ወንድ ባለበት አይታረድም ብለው የሚሉ የኦርቶዶክሳውያን ሴቶች እንዳሰሟቸው፣ ወንዶቹ አጭበርባሪዎች ናቸው፣ እረዱ። ዳቦ አይቆረስም ብለው የሚሉት ውሸታቸውን፣ ቁረሱ ቁረሱ። ወንድን ማን ነው የበላይ ያደረገው በእናንተ ላይ? መጽሐፍታችሁ እየፈቀደላችሁ መጽሐፍታችሁ እዚህ ላሉ ሴቶች እንዲያርዱ እየፈቀደ መጽሐፉን አንብበህ የምትጨርስ ነው ሚዩት አድርገው ሚዩት አድርገው እኮ ሚዩት አድርገው አስራ ስንት ብከተልክ አይደለም ወይ? መጽሐፉን አንበው ሚዩት አድርገው ሚዩት አድርገው መጽሐፍ ታዲያ ቁርአን ነው እንዴ ማነበው ነው መጽሐፍታችሁ እያለ እኔም ወይ በመሀል እየገባሁ ላብራራ። እሺ ሚዩት አድርገው ወይ ስታች አውርጄ ሄደህ ላንብበው ከፈለክ ከታች አውርጄ አነብሃለሁ። ምልህ ወይ በመሀል እኔም ላብራራልህ ወይስ እታች ውረድ? እታች ውረድ ኖረህም ምንም ጠቅመው ነገር የለም። እታች ውረድ። እሺ ዛ ረቂቅ ነው አላት። ይህንን በተናገራት ጊዜ ፈጥና ተነስታ አረደችው። ምንም ልታስነበይ ስለ አንዱ ምዕራፍ እንኳን ገና አላነበብኩትም። ታጣፍጨውም ዘንድ በቅመም ቅመም ጨምሪበት አላት። ጆኒ ልጅቷ እንደትወርቅ ነው ነው ኤልስ ትወርቅ ያለሽ ስቶፕ። ኦኬ ኦኬ። ይህንንም በናገራት ጊዜ ፈጥና ተነስታ አረደችው። ታጣፍጠውም ዘንድ ብዙ ቅመም ጨመረችበት። የዶሮውን ራስ ግን ከምድጃ ዳር ጣለችው። ልማዷ ነውና ልማዷ ነውና። ቆይ አንድ ሰው ላስወግደው። እሺ ልማዷ ነውና። ብዙ ጊዜ እንደዚህ አይነት ልማድ አላት ማለት ነው። ዶሮ እየቀነጠሰች ጭንቅላቱን ምድጃ ስር መጣል ማለት ነው። በዚያን ዘመን ከእናቱ ማህፀን የተመረጠ የአባቱ የዳዊትን መንግስት የሚወርስ ይኩኖ አምላክ የሚባል አንድ ልጅ ነበረ። መንበረ መንግስትም ለልጅ ልጅ እንዳጽናናለሁ ብሎ እግዚአብሔር ለዳዊት የተናገረውን ነገር አሰበ። ነገር ግን ልጆቹ ሕጌን ቢፈጽሙ ማነው በሕጌን ቢረሱ በሕጌ ጸንተው ባይኖሩ ጥቃቅን ኃጢአት ቢሰሩ በበትር ደጋግመው ኃጢአት ቢሰሩ በጨንገር እቀጣቸዋለሁ። ይቅርታዬን ከእነርሱ አላርቅም፣ የተናገርኩትን ነገር አላርቀባቸውም። ለዳዊት የተናገርኩትን ነገር እንዳላስቀር አማናዬ ብዬ አንድ ነገር ተናግሬያለሁ። የልጅ ልጁ ለዘላለም ጸንቶ ይኖራል፣ መንበረ መንግስቱም እንደ ፀሐይ አደርጋለሁ፣ እንደ ጨረቃም ጸንቶ ይኖራል። ከመጽሐፍ ቅዱስ የተኮረጀ ነው ቃላት እንትን ቢኖረውም ማለት ነው። ከዚህ ቀጥሎ ዳግመኛ መንፈስ ቅዱስ በዳዊት አድሮ እንደተናገረ ከወገኖቹ ይልቅ ዳዊትን መረጡ። በአለሟሌ ዳዊትን አገኘሁት፣ ቀብቻ ነገስኩት፣ ስልጣኔ ትረዳዋለች፣ ቀኜ ትረዳዋለች ነው ያለው። ታጸናዋለች፣ ጠላት አይሰለጥንበትም። በዳዊት መዝሙር ላይ ያለው ማለት ነው። በዳግመኛ ጠላት መከራ አያመጣበትም፣ ጠላቶቹን ከፊቱ አጠፋቸዋለሁ፣ ጠላቶቹን አጎሳቆላቸዋለሁ። ይቅርታ ቸርነቴ ግን ከእሱ ጋር ጸንቶ ይኖራል። በእኔ ስም ስልጣኑ ከፍ ከፍ ይላል፣ ስልጣኑ በባህር ላይ ጸንቶ ይኖራል፣ ስልጣኑ በመንግስታት ላይ ይሆናል። እርሱም አባቴ ይለኛል፣ ፈጣሬ ረዳቴ መድኃኒቴ ይለኛል፣ እኔም ንጉሰ ነገስት አደርገዋለሁ፣ ከነገስታትም በላይ ይሆናል። ይቅርታ ለዘላለሙን አጸናለታለሁ፣ ለቃል ኪዳኔም የታመነ ነው። ለልጁ የልጅ ልጁንም
ለዘላለም አጽናለው መንበረ መንግስቱንም ሰማይ ሳይልፍ አያልፍም። ወደ ቀደመው ነገር እንመለስ ይላል። ይሄን እናፈቀረኛ ይህ ልጅ ይኩኑ አምላክ ማለት ነው ለንጉሱ ዘልመክኑን ሲያገለግል ኖረ። ሲያገለግልም ለንጉሱ በቅሎች ሳር የሚያጭርበት ጊዜ አለ፣ ለፈረሶቹም እህልን የሚያበላበት ጊዜ አለ። በንጉሱ ፊት ሰይፍ ጃግሬ ጋሻ ጃግሬ ነው። ይህም ይኩኑ አምላክ ይህችን ሴት ከማጀት ምድጃ የጣለችውን የዶሮን ራስ አግኝቶ አንስቶ በላና ፈጥሎ ጠገበ። ሳይጠበስ ወጥ ሳይሰራ ማለት አይሰራ፣ የዶሮ ጭንቅላት ወጥ አይሰራ፣ በላው ይላል። ቆሻሻ ነገር አንስቶ መብላት ያስተምራል ማለት ነው። በላው ይኩኑ አምላክ። ከሁሉ በላይ እስኪሆን ድረስ ኃይል ተሰማው። ዶሮ በልቶ ጭንቅላት ዋለ ነው ሚስቶ ያለው ብሎ ፊቱም እንደ ፀሐይ ብሩህ ሆነ። ግርማው የንጉሱን አገልጋዮች ሁሉ አስፈራቸው፣ ዶሮዋን ስለበላ ማለት ነው። ህዝቡም ሁሉ ፈሩ፣ አደነቁ፣ እጅግም ወደዱት። ነገሩን በልቦናቸው አስተዋሉ። ሀብተ እግዚአብሔር የእግዚአብሔር ስጦታ ጸጋ ማለት ነው አደረበት እንዳደረበት አወቁ። በዚህም ብላቴና እጅ የሚደረገው ነገር ምን ይሆን አሉ ካለ በኋላ ወደ ንጉስ ዘእልመ ክኑን ነገር እንመለስ ይላል። አሁን ጆሮህን ቀስረህ ስማለኝ። የዶሮን ራስ ከሳህኑ ላይ ባጣው ጊዜ ዘእልመ ክኑን ማለት ነው ለዛች ለገረዲቱ ሰጥቶ ረጁ ብሏት አልነበር? እሷ ደግሞ ሳታቅ የዶሮውን ጭንቅላት ሚስጥር ሳታቅ ምድጃ ስር ጥላዋለች፣ ቀንጠሳ ጥላዋለች። ዘእልመ ክኑን ነበረ ረጅልኝ ብሎ ያላት ንጉሱ እሱ ነበር ዙፋን ላይ የተቀመጠው። ይሄን ሁሉ አያውቅም እሱ ከነ ጭንቅላቱ ጭምር ምሰራለት ስሎት ነበር። ሚስጥር ነው አልነገራትም። ምክንያቱም ከነገራት እሷም ካወቀች የዶሮውን ጭንቅላት ከበላችሁ ያቺ ገረዲቱ ንግስት ልትሆን ነው። ስለዚህ አልነገራትም። ሚስጥሩ ዛጋ ነበር ማለት ነው። እናማ እንቀጥላ። የዶሮን ራስ ከሳህኑ ላይ ባጣው ጊዜ ፈጽሞ አዘነ። ልቦናው ተሸበረ፣ አጽንቶ አለቀሰ፣ ተፍገምግሞም ወደቀ። ተነስቶ ከሰራዊቱ ጋር ወደ ክቡር አባታችሁ ተክለ ሃይማኖት ዘንድ ሄደና ተገናኙት። እንደ ቀድሞ ሰው ከፊታቸው አስወግደው በቆይታ ተነጋገሩ። የዶሮውን ራስ እንኳንም ለክቡር ለአባታችሁ ለተክለ ሃይማኖት እንዲህ ሲል ነገረው፣ እኔስ እንዳዘዝከኝ እንደመከርከኝ አደረጉ። ሴቲቱ ግን የማልበላው መስሏት የዶሮውን ራስ አጠፋችሁ፣ ከጣለችበትን ቦታ በፈለገው አጣችሁ። ያን ጊዜ አዘንኩ፣ ብዙም ደነገጥኩ፣ ይህንን ልነግርህ መጣሁ አለው። ንጉሱ ለተክለ ሃይማኖት ማለት ነው። የዚህ የዶሮውን ራስ ጥፋት ምክንያቱ ይሄ ነው። አባቴ በተቻለኝ እርዳኝ፣ ምከረኝ፣ በሰማይ በምድር ስልጣን ተሰጥቷልና። የጌታችን ወንድም ሐዋርያው ያዕቆብ እንደተናገረ ጸሎትህ ግዳጅ ትፈጽማለችና፣ ጸሎት የጻድቃን ጸሎት በስራው ኃይል ታደርጋለች ብሎ የሚለው ማለት ነው። ያዕቆብ መልእክት ላይ ያለው ንጉስ ዘእመልክኑን ለክቡር አባታችሁ ለተክለ ሃይማኖት ይህንን በነገረው ጊዜ ንዑድ ክቡር መንፈሳዊ አርበኛ አባታችሁ ተክለ ሃይማኖት ይጸልይ ጀመር። ወደ ሰማይም አቅንቶ እየተመለከተ የአማልክት ፈጣሪ የአጋስት ጌታ የነገስታት ገዢ እግዚአብሔር ሆይ ልመናዬን ሰማኝ አለ። የትጉሃን መላእክት የደናግል የመነኮሳት የነቢያት የሐዋርያት ልመና የምትሰማ የልመና መገኛ ምሳሌ የሌላት ምን እስኪ ድገመው እስኪ የትጉሃን መላእክት የደናግል የመነኮሳት የነቢያት የሐዋርያትን ልመና የምትሰማ ማ የምትሰማ የልመና መገኛ ምሳሌ የሌላት የሁላችን እመቤት በሁሉ ወገን በሁለት ወገን ድንግል የምትሆን የእመቤታችን ልመና የምትሰማ እኔም ኃጥእ ባሪያህን ስለ ኃጢአቴ ቸል አትበለኝ፣ የዶሮ ራስ ጥፋት ለዚህ ለንጉስ ግለጽለት ብሎ ጸለየ። አቡነ ተክለ ሃይማኖት ማለት ነው። ተክለ ሃይማኖት አቡነ ደግሞ ብዬ ለዋለሁ እንዴ? በግዕዝ አባት ማለት እኮ ነው አቡን ማለት። ኦኬ ተክለ ሃይማኖት ምን አለ ግን እዚህ ሲቀጥፍ? የትጉሃን መላእክትን የደናግላንን የመነኮሳትን የነቢያትን የሐዋርያትን ልመና። መላእክት ይለምናሉ እንዴ ወደ ማርያም? ወይኔ ኤርሚያስ የማታመጣው ነገር የለም። አዎ እንደዚህ መጽሐፍን ጎረጉረዋለሁ አልኩ። የትጉሃን መላእክት የደናግላን የመነኮሳት የነቢያት የሐዋርያትን ልመና የምትሰማ መላእክት ወደ ማርያም ነው እንደሚለምኑት?
መጽሐፍ አርጋኖ ላይ ግን እሷ ወደ መላእክት ነው የምትለምነው። አቤት ማርያም የመላእክትን ልመና ትሰማለች አይደል? እሷ በእግዚአብሔር ፈንታ ስለሆነች አዎ፣ ምን ይሳናታል ይላል። እናቱ ናት እያሉ አንድ እንትን የሚያዜሟት ዜማ አለች። እናቱ ናት ይሏል። የሆነ ነገር አገ የመላእክትን ልመና ትሰማለች። እናቱ ናት። በሁሉ ቦታ ትገኛለች። እናቱ ናት። ታድናለች። እናቱ ናት። ከሙታን ተነሳለች። እናቱ ናት። በቃ እናቱ ናት። እናቱ ናት። ታማልዳለች። እናቱ ናት። የሁሉን ጸሎት ትሰማለች። እናቱ ናት። በቃ ሌላ የላቸው። እሺ ኦኬ፣ ይለይልናል። እስቲ እንግዲህ ስትገቡ እዚህ እንጠይቃችኋለን። የምትሰማ የማንን የመላእክትን ጸሎት፣ የደናግላንን ጸሎት፣ የመነኮሳትን ጸሎት፣ የነቢያትን ጸሎት፣ የሐዋርያትን ጸሎት ወይ ደግሞ ልመና የምትሰማ እሺ። ክቡር አባታችሁ ተክለ ሃይማኖት እንዲህ እያለ በጸለየ ጊዜ መልአኩ ከእግዚአብሔር ታዞ መጣ። መልአኩም ለዛጎዌ ወገን ለሚሆን ለዚህ ንጉሥ አትጸልይለት፣ ከአገው ብሔረሰብ ለሚመዘዘው ሰውዬ እንዳትጸልይለት፣ የማይገባው ሲሆን ምን ንግስና 333 ዘመን የሰጠሁት ይበቃዋል። 333 ዘመን ነክሷል ያለን ይበቃዋል፣ አይገባውም ከዚህ በኋላ እግዚአብሔር አትጸልይልህ ብሎሃል አለው። ለማ ለተክለ ሃይማኖት ማ መልአኩ። ዛሬስ ለዳዊት ልጅ ለይኩኖ አምላክ የጌታውን መንግስት መልሼለታለሁ፣ የልጅ ልጁም ይገዛል። የመለስኩለትም መንግስቱን ብቻ አይደለም እንደ አባቶቹም እንደ ነገስታት ስርዓት ቀርነ ቅብዓትንም ነው እንጂ። ቀርን ማለት ቀንድ ማለት ነው። ቅብዓት ማለት ዘይት ማለት ነው። የሽቶቹም ስማቸው ሲሂን፣ ሚአ፣ ቀንሞስ፣ ቀናንሞስ፣ ጵስጥቂስ እንደዚህ አይነት ሽቶ አስገዙ ባሉ ሚስቶች ባሎቻቸውን። ቅስጥጲስ የሚል ከተክልዬ ገድል ላይ አግኝቻለሁና ይህንን ፈልገህ አምጣ በይው። ለኦርቶዶክሳውያን ነው ያልኩት፣ ጴንጤዎች አይመለከታችሁም። ቅስጥጲስ እዛ ጀርባሽን በበትር ያገለግልሻል ማለት ነው። ሴትዮ ተይኝ፣ ይሄ ሽቶ የት እንደ ሀገር እንዳለ አላውቅም ይላል። ቅስጥጲስ ደግ ገድለ ተክለ ሃይማኖት ላይ አለ በይው። ቅስጥጲስ አዎ፣ ቅስጥጲስ ኦኬ። ወይ ቅስጥጲስ እንጎታት ይባልም ሽቶ አለ። ማየ፣ ካርካ፣ ኮል የወይን ፍሬ ናቸው። እነዚህን ሁሉ አንድ አድርገህ በአንድ ጽዋ ጨምረው። አንተም ሶስት እልፍኝ ያህል ዕጣን ይዘህ ከቤተ መቅደስህ ገብተህ ታቦቱን ሶስት ሱባኤ ዕጣን ከቤተ መቅደስን በወጣህ ጊዜ ህራረ ዕጣኑን በእጅህ ይዘህ በውሃ ለውሰህ ሽቱ ካለበት ጽዋ ጨምረው። ከዳዊት ቃል ድገምበት። ለምንት አንገለጉን እግዚኦ ሚበዝሁ ብሎ የሚለው ማለት ነው። ለምንት አንገለጉ መዝሙር ሁለት ላይ ያለው ነው። አሕዛብ ስለምን ያጉረመርማሉ? እሺ ብሎ የሚለውን የዳዊት መዝሙር አጠቃላይ ግዕዙ ጋ ያለው ማለት ነው። ከዛ ደግሞ ቁጥር 11 ላይ ጎሳን ተሳለኒ ጎሳን ተሳለኒ ብሎ የሚለውን እግዚኦ በከመ እበየሳልከን ብሎ የሚለውን እሱንም ድገምበታል። አምፅ እግዚኦ ብሎ የሚለውንም ይህንንም ድገምበታል። ጸሎተ ዘካርያስንም መሐሌ አምስቱን ውዳሴ ማርያምና አንቀጸ ብርሃን ጸሎተ ወንጌልንም እነዚህን 21ዱን ጸሎታት አንተ በጸለይክበት ጊዜ ይህንን ቅብአ መንግስት ፈጥኖ ይፈላልሃል አለው። ይንተከተካል፣ ይፈላልሃል።
ይሄን ስደግምበት ያን ጊዜ ንጉሰ ነገስት ይሆን ዘንድ ሊኩኑ አምላክንም አንተ በጅህ ይዘህ ቀባው ዓለሙን ሁሉ ይገዛ ዘንድ አለው። ይሄንንም ቀባ መንግስት ከሱ በኋላ የሚነክሱ ነገስታት የሚቀቡት አይደለም ዘራ ያቆብ ብቻ ነው እንጂ። ዳግመኛም ከዘራ ያቆብ በኋላ የሚነሳው ንጉስ ነው እንጂ ከ7272 ዘመን በኋላ በዚህ ቀባአተ መንግስት ተቀብተው የሚነክሱ የሁለቱ ነገስታት ዘመነ መንግስታቸው 42 ዘመን ነው። ከ7275 ዓመት ዘመን በኋላ የዛጎዌ ዳይናስቲ መቼ ነበር የነበረው? የዛሬ 7000 ዓመት ነው። ውሸት። ኦርቶዶክስ እንደ ጣቃ ጨርቅ ነው አልኩ በቃ የሚቀደዱት። ውሸት። አይልኝ ይኩኑ አምላክ ከመንግስቱ ሲሶ አንድ እጅ ይስጥህ እርሱም ላንተ ልጅ ይሁን አለው። ይህን መንግስትና ስርዓት ደፍሮ ያፈረሰ ቢኖር መርገመ ጌባልን ይወርሳል። ውሸት ውሸት። መርገመ ጌባል ማለት የትኛው እንደሆነ ታውቃላችሁ? ደግሞ መርገመ ጌባል የሚባለው እዛ ልዩ እርግማን የለም። የበረከቱና የእርግማኑ የተባለው በህጉ በዛ በዘዳግም መጽሐፍት ላይ ቶራው ላይ ተጻፈ ማለት ነው። 28ኛውና 29ኛው ምዕራፍ ጌባል በሰሜን እስራኤል የሚገኝ በሰማሪያ ውስጥ የሚገኝ ቦታ ነው። የገሪዛንና የጌባል ኮረብቶች አሉ። በኢያሱ ዘመን በእነዚህ ሁለት ኮረብቶቹ ላይ አጠገብ ላጠገብ ያሉ ኮረብቶች ናቸው። ስድስቱ ነገድ በጌባል ኮረብታ ላይ፣ ስድስቱ ነገድ በገሪዛን ኮረብታ ላይ ሆነው የበረከቱና የመርገሙን መጽሐፍት ብሎ ያለው በዘዳግም 28ና 29 ላይ የተጻፈውን እያነበበ እስራኤል እነዚህ የመርገማኑን ሲያነቡ እነዚ አሜን ይላሉ፣ እነዚም የበረከቱን ሲያነቡ እነዚህ አሜን ይሉ ነበር። እሱ ነው መርገመ ጌባል ይወርሳል። እንሆ እግዚአብሔር ሚስጥሩን ሁሉ ገልጬ የነገርኩ አንተ የነገርኩን ሳታስቀር ይኩኑ አምላክን ቅባው ብሎ አለው መልአኩን። ይሄን ሁሉ ለተክለ ሃይማኖት የሚነግረው ይህንን ከነገረው በኋላ መልአኩ ወደ ሰማይ አረገ። ለውክ ጋይስ። ቀጥሎ ስሙ የከበረ አባታችሁ ተክለ ሃይማኖት ከመልአኩ ቃል ይህን ቃል ሰምቶ ይኩኑ አምላክን ቀብቶ አነገሰው። ንጉሱን ውጋ ብሎ ሰደደው ይላል። ማ ተክለ ሃይማኖት ይኩኑ አምላክ ከነገሰ በኋላ ይኩኑ አምላክን በመልአኩ ንግግር መሰረት እንዳለው ማለት ነው ዘይቱን አፍሶ ካነገሰው በኋላ ምን አለው? ንጉሱን ውጋ ብሎ ሰደደው። ዘልመክኑንን ማለት ነው። ውጋው ብሎ ሰደደው። ድል አደረገው፣ ገደለው። ክቡር አባታችሁ በተክለ ሃይማኖት ጸሎት በእግዚአብሔር ፍቃድ ነገሰ ይላል። የሰደደው እንዲወጋው ተክለ ሃይማኖት ነው። ባይዘዌ የታሪክ ጸሐፊዎች የሚያውቁት በላስታና በላሊበላ አካባቢ ስለነበረ ይሄ ጦርነት የተደረገው የአቡነ ተክለ ሃይማኖትን እግር የቆረጡት የወሎ ገበሬዎች ናቸው ይባላል። የላስታና ላሊበላ አካባቢ በጦርነት ውስጥ ነው እግሩ የተቆረጠው ነው ተብሎ የሚታመኑ። በጣም ሸፋፍነውት እንጂ ሰውየው በጣም አደገኛ የሆነ ፖለቲከኛ ነው። ዘረኛ የሆነ የቡልጋ ሰው ነው። የሰሜን ሸዋ አማራ ማለት ነው። የዛጎዌን ዳይናስቲ የዛጎዌን ስርወ መንግስት አገዎችን ከአካባቢው ላይ እንዲጠፉ ከላስታና ከላሊበላ አካባቢ ላይ ያደረጉ ናቸው። በዚህ ደግሞ ተክለ ሃይማኖት ቀንደኛ ተሳታፊ ነው። ቻለው እንግዲህ እነ ፕሮፌሰር ጌታቸው ኃይሌም እነ ፕሮፌሰር መስፍን ወልደ ማርያም ሁሉ ጭምር ሳይቀር ኢቭን ዳንኤል ክብረት እዚህ የጻፈው መጽሐፍት ላይ እናየዋለን። ትክክል ያልሆነበት አንድ አለ መጽሐፍ፣ እዚህ ትልቅ መጽሐፍ ነው። ቆይ አንዴ እሱም ዳንኤል እስኪ አንስቶት ይሁን አላነሳው ይሁን መጽሐፉ በጣም ትልቅ መጽሐፍ ስለሆነ አላነበኩትም ገና። ግን የዛጎዌን ዳይናስቲ እና የተክለ ሃይማኖትን ንግስና ያነሳል በዚህ መጽሐፍት ላይ። ይሄው
ይሄ መጽሐፍ ይሄ መጽሐፍ በጣም ትልቅ መጽሐፍ ነው ወገኖች፣ በጣም ትልቅ መጽሐፍ፣ በጣም ግዙፍ የሚያለው ነው የሚያለው ነው መጽሐፉ። ዲያቆን ዳንኤል ክብረትን የጻፈው ኢትዮጵያዊ ሱራፊ የአቡነ ተክለ ሃይማኖት ህይወት ታሪክና አስተዋጽኦ ይላል። ሁለተኛ አትም ነው ዲያቆን ዳንኤል ክብረት። ኦኬ። ስለ አቡነ ተክለ ሃይማኖት፣ ስለ ዛግዌ ዳይናስቲ፣ ስለ ይኩኖ አምላክ፣ ስለ ዳዊት ስርወ መንግስት፣ በሰለሞን ዘመነ መንግስት ወደ ኢትዮጵያ መጣ ምናምን ነገር ብሎ የሚባለውን ታሪክ በሙሉ የዳስበት ነው። በጣም ትልቅ መጽሐፍት ነው። እንግዲህ ጌታ ይርዳህ ብላችሁ ጸልዩልኝ። ይህን መጽሐፍ አንብቤ መጨረስ እንዳለብኝ በደንብ 1081 ገጽ አለው፣ ቢያንስ 1081 ገጽ አለው። አዎ እንደው ዋቢ ካደረጋቸው መጽሐፍቶች ውጭ ያለውን ላሳያችሁ ስንት ገጽ እንዳለ። ዋቢ ያደረጋቸው መጽሐፍቶች በጣም ብዙ አሉ። ኦኬ 1063ኛው ላይ ያልቃል። በጣም ትልቅ መጽሐፍ ነው። የዛጎይን ዳይናስቲ እንግዲህ ሲጽፈው በትክክል ጽፎት ከሆነ በጣም የታመነ ሰው ነው ማለት ነው። ዲያቆን ዳንኤል ክብረት ማለት ነው። ያን ብለን የምንላችሁ ማለት ብዙዎቹ ወገኖቼ ለእናንተ ሲሉ እግራቸውን ተቆረጡ ምናምን ነገር ተብሎ የሚባለው ይህን መጽሐፍ ሙሉን አንብቤ ከገድለ ተክለ ሃይማኖትና ከእስራኤል ነገስታት ታሪክ ጋር ሁሉ የተሰባጠረ ነገር እንደጻፈ የሆነ መግቢያው ላይ የተወሰነ ነገር አይቻለኝ። እንግዲህ ጌታ ይረዳኛል። ግፋ ቢል እንደው በጣም ሰነፍ አንባቢ ከሆንኩኝ 15 ቀን ሊፈጅብኝ ይችላል። 15 ቀን ግን ላፍ እንደማደርገው በጌታ ጸጋ እርግጠኛ ሆኜ እነግራችኋለሁ። በደንብ ነው። እዚህ ውስጥም ብዙ ስህተቶች ሊኖሩ ይችላል። ደግሞ ጎበዝም ታማኝ ሆኖ ደግሞ ከጻፈውም እናየዋለን ማለት ነው። ስለ አቡነ ተክለ ሃይማኖት ታሪክ ነው የሚናገረው። የህይወት ታሪክ ማለት ነው። ፖለቲካ ውስጥ ተሳትፎ ሁሉ የነበረው ሰው ነው። እሺ ኦኬ። ከዛ ንጉሱን ውጋ ብሎ ሰደደው፣ ገደለውም። ክቡር አባታችሁ በተክለ ሃይማኖት ጸሎት በእግዚአብሔር ፍቃድ በወዳጆቹ አድሮ የሚሰራውን ስራ ሁሉ አስተውሉ። በነገሰ ጊዜ በሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። መንግስትም የሄደባቸውን ሰዎች የልደታቸው ነገር በዚህ እንናገራለን፣ ቁጥራቸውም ይህ ነው ይላል ማለት ነው። ስለዚህ ምን አደረገው? አስገደለ ማለት ነው። ከዛስ ድላ አድም ማህበረ ወንድምን ወለደ። ማህበረ ወንድሙም አግብቶ ጽዮን ወለደ። አግባ ጽዮንንም ጽንፈ ረአድን ወለደ። ጽንፈ ረአድም ጋሽ ዛሬን ወለደ። ጋሽ ዛሬም አስፋን ወለደ። አስፋም ያዕቆብን ወለደ። ያዕቆብም ባህር አስግድን ወለደ። ባህር አስግድም እድምናስን ወለደ ምናምን ነገር ብሎ የዘር ታሪካቸው እንደዚህ ቆጥርና፣ ከዛ መንግስትን መለሰ። ይኩኖ አምላክን ወለደ። ለአዳም ከአዳም ጀምሮ 112 ትውልድ ከእብነ ሐኪም እብነ ሐኪም የሚባለው ዳግማዊ ሚኒሊክ ማለት ቀዳማዊ ሚኒሊክ የተባለው ማለት ነው። ኦኬ። ጀምሮ 7 ዓመት በስደት የኖሩበት እነዚህ የእስራኤል ወገኖች 10 ናቸው። ይኩኖ አምላክም ነገሰ። በነገሰ ለዱር ሲዞር ከሀገር ወደ ሀገር ሲሰደድ በየዋሻው በየኩርፍታው ሲሸሸጉ ኖሩ። እርሱም በነገሰ ጊዜ በሀገሩ ጸጥታ፣ ፍቅር፣ አንድነት ሆነ። ብፁዕ አባታችሁም ተክለ ሃይማኖት በሚቻለው በፈጣሪው ኃይል እንደዚህ ያደረገላቸው። እናንተም የእስራኤል ወገኖች ሁሉ ምን ትሰጡኛላችሁ? እንዴትስ ያለ ብድራት ትከፍሉኛላችሁ? አለ። ታላቅ ርስትን መንግስታችሁን ለመለሰላችሁ ለእንደዚህ ያለ አባታችሁ ምን ወሮታ ታደርጉለታላችሁ? ነገር ግን ቃል ኪዳኑን አጽኑ። አባታችሁ ይኩኖ አምላክ ጋር ለተማማለ መሐላውን ጠብቁ። ሁለቱንም በደብረ ሊባኖስ የተማማሉትን መሐላ አጽንተው ኖሩ ይላል። ቤት ነው የተማማሉት? በደብረ ሊባኖስ ማለት ነው። ስለዚህ የዛጎይን መንግስት በይኩኖ አምላክ እንዲገደል መመሪያ የሰጠ አደገኛ ፖለቲከኛ ነው። ማ? አቡነ ተክለ ሃይማኖት። መንግስቱን ውጋ ብሎ ሰደደው ይላል። ወንጌል አስተማረ ብለው የሚሉ ሰዎች አቡነ ተክለ ሃይማኖት እንደ ሐዋርያው እንደ ጳውሎስ እየዞረ በቦታዎች ለወንጌል አስተማረ ብለው የሚሉ ሰዎች ውሸት ነው ወገኖች፣ ውሸት ነው። እኛ ፊት አታወሩ።
በርግጠኝነት ምናገረውና ያ አላስነብብ ብለሰላልከኝ ታች ወርዳል አሁን ተክላይማት ወንጌል ሰበከ ብሎ ሚል ሰው ካለ እንደው ጻድቃን የምትሏቸው በሙሉ አሁን አላጥበበው ጻድቃን ናቸው ብላችሁ የምትሏቸው በሙሉ ወንጌል ሰበኩ ብላችሁ የምትሏቸው እስኪኑና ነገሩን በተለይ ገድላትና ድርሳን የተጻፈላቸው ማለት ነው። አንድ እስኪኑና ጥሩልን አንዱን ገጽ ምዕራፉን ንገረን እናንብበው። የቱ ጋ ነው ምን ብለው ነው ወንጌል ሰበኩት? ወንጌል ስለማን ነበር? እሺ ያው አስገብቻለሁ። ኪዳ አይ ሰማኛ። እሺ ለምን አስገባኛለሁ? ልትመልስልኝ ነው? እሱኑ ቆይ እናወራበታን። ቅድም በማርያም ጉዳይ ያነሳው ነገር ስለነበረ ነው። እሺ በምን ደው በማርያም ያነሳት? እሺ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ማርያም አምላክ ናት አይልም። አንድ ብለህ ያዝልኝ። ሁለት ደግሞ ማርያም ታማልዳለች። አዎ ለምን ታማልዳለች ብለህ ጠይቀኝ። ማማለት ትርጉሙ ምን መሰለህ? መለመን ማለት ነው። እግዚአብሔር አያማልድም ልልህ ሳይሆን ማርያም ታማልዳለች፣ ግን ይቅር የሚልህ ግን እግዚአብሔር ነው ማርያም ሳትሆን ማለት ነው። ቅድም አንተ ማርያም ታድናለች አዎ ለመናቱ ስለሆነች እንደዛ አትልም ቤተክርስቲያን እንደዛ ብሎ አያስተምርም። ገብቷል ስልህ ሃይማኖት እኛን ይለካል እንጂ በእኛ ሃይማኖት አይለካም። በዚህ ትስማማለህ? አረ አረ እኔ አልስማማም። እና ሰው ባወራው ነገር ሃይማኖት መወቀስ አለበት? ቤተክርስቲያን እንደዛ ብላ ታስተምራለች? ማንኛው ሰው ባወራው ጉዳይ ሰው ባወራው ሰው እኮ አሁን አብዛኛው ነገርኩ። አሁን የመጽሐፍ ባወራ ቤተክርስቲያን ትጠይቃለች? ወንድም ይህ መጽሐፍ እኮ ሰው ነው የጻፈው አይደለ? አረ ዳኒ አለ ዳኒ እሺ ወገኖች ይሰማል? አይ ይሰማል። ዳኒ ወንድምነት ዳኒ ሴዶ ይሰማል? አዎ ትሰማል። እርሚ ኦኬ፣ ልጁን አውርደው እሺ። ኪዳ ኪዳ ነው የሚለው። እሺ ኤርሚ ያነበበውን ሰምታል? ኖ አውርደው ነው ያልኩ። አውርደው ታች። ኦኬ ያ ቴንክ ዩ ዳኒ። ወንድምነት አለ አንዴ ልደውል እስኪ። እርሚ እርሚ አለ። ኦኬ ድምፅህን አይ ቲንክ ከደከመህ እንቅልፍ ከመጣ እንደዛ አይነት ነገር አለ፣ እንደዛ አይነት ፊሊንግ አለ። ድምፅ ሩቅ ነው ዳኒ። ተመለሰ ዳኒ? ደወልኩ እኮ ነው። ያ ትንሽ እርሚ ትንሽ ምን ትችላለህ? አይ ድካም ነገር ይሰማል። አዎ አይ በቃ ተኙ፣ እረፍት አድርጉ። እንቅልፍ ላይ እንዳትቀልዱ ወንድሞች፣ ዜዶም ብሩኬም ዳንዬ፣ በተለይ ላይቭ የምትገቡ ሰዎች እንቅልፍ ላይ እንዳትቀልዱ። በጣም ጤንነትን በጣም ያናጋል። በጣም ነው የሚያናጋው። የእህል አፒታይት ሁሉ ነው የሚዘጋው። በጣም ብዙ እኔ በዚህ 9 ዓመት ውስጥ በጣም ነው አሁን ወደ መጨረሻ አካባቢ ላይ በዚህ አሁን ህመም ከታመምኩ በኋላ ነው ያወቅኩትኝና ተደራረበ። እንቅልፍ ተኙ። ጸጋ ይብዛላችሁ።